سلام ناستلنت مركاتو تشاتش ندمنو على تشو ندمنا مشاتشو كأنكر ميديا زغجت كفل ياكبرو سلام تشاتش ناكر بالن كأتو أندر غاتشو سجيجار بيتو بيا وقت هفني تلا بماتكور يمن أندر غمرو يتنو لزاري إذن لا تشوي كربناو بيكونومي بوبوليتيكا باتكالي بيتو بيا وقت هينا تكالي غوداوش لاي بماتكور نوايا يالن كنياغار كو يتاب مدرك نتكتا تلو غبجاتشنو ملكم جيزي በጣም አመሰግናለሁ አቶ አንደርጋቾ ጽጌ እንደውሌው ሁሉ በኢትዮጵያ ወቅታዊ ሁኔታ ላይ አስተያየት እንደዚሁ መረጃዎችን ሌሎች መልእክቶችንም ለማስተላለፍ ቃደኛ ሆነ በመምጣትህ በተመልካቾች ስም ከልብ ነው ማመሰግነው እንደውሌው ሁሉ የማስቀድመው አጠቃላይ ኢትዮጵያ ምን ላይ ነው ያለችው በምን ሁኔታ ላይ ነው በየዘርፉ ምን ነገሮች እየተከሰቱ ነው የሚለውን በማንሳት ከተቀላላው እንነሳና ወደ ተናጠል ወደ ያንዳንዶቹ نمبلس على لندن ديت هي تكتات الكونو بكرميا نكون سلام كرم كمسكنا له بمجاوزي ودا نسهو طياقي لمغبات تلايو وانا وانا وساي بون ورستوچ بتكفافله منجد مايتو بتام وساي نو بيي نو ماسبو የመጀመሪያውና ቁልፍ የሆነው ስራ ያንድ መንግስት ስራ ነው ተብሎ ሁሉም የሚታመንበት ባንድ ሀገር ላይ ሰላምና ደህንነት ከመስፈራ ቆያ በምን ሁኔታ ላይ ነው የምንገኘው ነው ከዚህ ደጋግሜ በተለያዩ አጋጣሚዎች ካንተ ጋር ባደረኳቸው ውይይቶች የመንግስት ዋንደኛው ስራ ግድብ መገደብ አይደለም ባቡር መንገድ መዘርጋት አይደለም ቤት መስራት ወይ ዩኒቨርሲቲ መገንባት አይደለም ያለው መንግስት የሚባለው ዋንኛው የመጣበት በታሪክ የሚታወቅበት ስራ ከደህንነት ጋር የተያዘ ነው ከማህበረሰቡ ደህንነት ጋር የተያዘ ነው መንግስትን እንደ መንግስት ያዋለደው ታሪካዊ ዕውቀትና ጥበብ ይሄንን ነው የሚያሳየው በዚህ አቋያ ካየ ነው በኢትዮጵያ በጦርነት ግጭት የተናጠች ያለች ሀገር መሆኗን ነው የምናየው በትልልቆቹ አማራና የኦሮሚያ ክልሎች ሰላም የጠፋበት መረጋጋት የሌለበት ሁኔታ ተፈጥሯል በሌሎችም ክልሎች ውስጥ እንደ ኦሮሚያና እንደ አማራ ክልል ባይሆንም በመንግስት ኃይሎችና በታጣቂዎች መካከለ የሚደረጉ ግጭቶች አሉ አልፎ አልፎ አጎራባች ክልሎች መካከለም የሚታዩ ግጭቶች አሉ ብልጅ ድርግም የሚሉ በሶማሌና በአፋር መካከል እንደገና ደግሞ በዋንኛነት ኦሮሚያ ጋራ የሚዋሰኑ ሁሉም ክልሎች ባንድ ወሌላ በልቁ ላይክ ሲዳማን ብትወስድ ሶማሌን ብትወስድ በደቡብና ኦሮሚያን ብትወስድ ጋምቤላ ከኦሮሚያ ጋር በሻንጉል ጉሙዝና ከኦሮሚያ ክልል ጋር በተለያየ ምክንያት በተለይ በዋንኛነት የኦሮሚያ ብልጽግና ግዛት ማስፋፋት ነገር ነው ያዘዋል እንደዚህ ብሎ አንድ ምሳሌ ለመስጠት በቀጥታ ከሶማሌ ውጪ ከትልቋ ሶማሊያ ማለት ነው ከኢትዮጵያ ውጪ ካለችው ሌላው ሶማሌ ጋር ቀጥተኛ ድንበር ለመክፈት እንዲኖረው ለማድረግ ሶማሊያ ክልል ውስጥ ያሉ ጥቂት ኦሮሞዎች የሚኖሩበትን ቦታ እዚህ ውስጥ ኦሮሞዎች ይኖራሉ በሚል የኦሮሚያ ክልል አድርጎ ወደ ሶማሌ ድንበር ግዛት ማስፋት ስራ ይብለው ይዘውታል ከሶማሌ ክልል ጋር አሁን አንድ ዛሉ የሶማሌ ክልል ነዋሪዎች ትልቅ ስጋት ውስጥ የጨመራቸው ነገር ነው ተመሳሳይ የሆነ ነገር ነው ደቡብ ውስጥ የምትመለከተው ከሲዳማ ጋር ተመሳሳይ የሆነ ነገር ታያለ ጋምቤላም ኩሙዝም እና ይሄ ራሱ የጊዜው ማፈናቀልን ግጭትን ሞትን በዘመን በተለያዩ አካባቢዎች እየፈጠረ ያለ ጉዳይ ነው ከዛም ማልፈህ ከክልሎቹ ተሻግረ ወደ ትልል ከተሞችም ስትገባ ይሄ ኦሮሚያ ብልጽግና የሚሰራቸው ነገሮች የከተሞች የከተማው በተለያዩ ኦሮሚያ ውስጥ ያሉ ከተሞችን ብትወስድ ዘር ላይ የተመሰረተ በከተሞች ሰዎች መኖር የማይችሉበትን በማፈናቀል በተለያዩ መንገዶች መጣቸው በመከፈፍ የሚያካሄደው ነገር አለ በተለይ ደግሞ አዲስ አበባ ያለው ከተማ ውስጥ ስራ የብሎ የሚፈጽማቸው ተቅላላ ወንብድናዎች የከተማው ህዝብ ጋራ ጀርባ ፊትና ሆድና ጀርባ አድርገውታል ያለው ይሄ ሰሞኑ ብቻ ሳይሆን ቀደም ብሎ 500 ሺህ በላይ የሚሆኑ ሰዎችን የታለባ ያደረገ ማፈናቀል ደግሞ ሆን ተብሎ ዘር ተኩር ላይ ተመሰረተ ማፈናቀልን ቀደም ብሎ ከዛ በፊትም በተለያዩ ቦታዎች ላይ ያሉ አማራዎችን ብቻ አይደለም ያለው የደቡብ ሰዎችን የጋሞ ሰዎችን አፈናቅሎ በሃሾች የሚቆጠሩ ወደ
ደቡብ እንደሄዱ መልሶ ያደረገበትን አይነት ሁኔታ ስትመለከት ይሄ ሰሞኑን በልማት በሚባል ስም የሚደረገውን ቅጥያጣ ለሰዎች ፋታ በማይሰጥ መልኩ ንብረታቸውን መሰብሰብ ባልቻሉበት ወከባ መልኩ በሶስት ቀን ውስጥ ቤት ማፍረስ እና ንግድ ተቋማት ማፍረስ የሚያደርጉት ነገር በሙሉ አገሪቷ ውስጥ ክፍተትነት አቋያ ምንም አይነት ሰላም ያለበት ሁኔታ እንደሌለ የሚያሳይ ነገር ነው። በሌላ በኩልም ይሄ በትግራይ አሁን ደግሞ ቆሞ የነበረውን ጦርነት ብትመለከተው ሰላም አይሉት ወይ ጦርነት አይሉት መካከለ የተንጠለጠለ ነገር አለው። እሱ ደግሞ ወደ ግጭት ሊያመራ የሚችልበት ሁኔታ አለ። ስለዚህ መላው አገሪቷ በዚህ አይነት ሁኔታ ውስጥ ናት። እንግዲህ እኔ እስከሚገባኝ ድረስ እና በአንድ መንግስት ዋና ትልቁ የሥራ መመዘኛ ሲታይ እነዚህን ሰላም ማስፈን መረጋጋትን ማስፈን ህዝብን ህይወት ዋስትና መስጠት አልቻለም። በዚህ ጋር አያይዘን ትልቁ ቁም ነገር ይሄንን ማረግ ከሚችሉት ተቋማት መካከል ያሉትን ፖሊስ አንዱ ነው፣ ደህንነት ተቋሙ ሌላው ነው። ትልቁ ግን ከሁሉም እንግዲህ ግዙፍ የሆነው የመከላከያ ኃይሉ ነው እና ይሄ የመከላከያ ኃይል እንዲህ አይነቱን ነገር መፍጠር የሚችል የመከላከያ ኃይል በእነዚህ ግጭቶች ውስጥ መፍትሄ ሰጪ አካል አይደለም የሆነው። ፋክት ራሱን የቻለ ነፃና ገለልተኛ ተቋም ለራሳቸው ክብር ባላቸው መኮንኖች የሚመራ ተቋም ቢሆን ኖሮ አገሪቷ ውስጥ የሚታየው ቀውስ ፖለቲካ መሆኑን በደንብ የሚገነዘብ ይሆን ነበር እና ስልጣን ላይ ያለው አብይ አገዛዝ ይህንን ችግር የፖለቲካ ችግር ነው መፍትሄ ስጠው ማለት ይችል ነበር። ነገር ግን ይህን ከማድረግ ፋንታ የመከላከያ ኃይሉ የፓርቲ የገዢው ፓርቲ በተለይ በኦሮሞ ብልጽግና ፓርቲ ተቀጥላ ነው የሆነው ያለው እና የብልጽግና ፓርቲ የሚሊተሪ ዊንግ ነው ማለት ይችላል፣ የሚሊተሪ ክንፍ ነው እና እንደዛ ሆኖ ነው እየተዋጋ ያለው እና በዚህ ድርጊቱ ሀገራዊና ህዝባዊ ቅቡልነቱ ያበቃለት መሆን ብቻ ሳይሆን የተሳተፈባቸው ያሉ ጦርነቶች ፍትሐዊ ባለመሆናቸውም ተከታታይ ሽንፈትን እየተከናነበ መሳሪያና ተተኳሽ እያስረከበ በሰው ኃይል እየተራቆተ እየሄደ ነው እና ወታደሩ ቁጥሩ መመናመኑ ብቻ ሳይሆን የመውጋት ሞራል የለውም። እጅ ይሰጣል፣ ይከዳል፣ መሳሪያ ይዞ ሸጦ ይጠፋል። እና ይህ ችግር በጣም ሰራዊቱ በጣም ያመናመነው እና ትልቁን የማረጋጋት ስራ መስራት እንዳይችል አድርጎታል። በአቢ በኩል እንግዲህ የምናየው የነበረው እንዲህ አይነት የወታደር ችግር በቀላሉ አቃልለዋለሁ እንደ ድሮ በሚሊሻ እንደ ድሮ በሰፊ ወታደር የምንዋጋበት ዘመን አልፏል ብሎ በትግራይ ጦርነት ጊዜ የተናገረው ነገር ነበር እና እንዲህ አይነቱን ነገር አሁንም በስፋት በሀገሪቷ ላይ ባሉ ግጭቶች ስራ ላይ ያዋላሉ ብሎ አስቦ ነው የነበረው። በድሮን ውጊያ ይቻል አልነበር። በድሮን የሚደረግ ውጊያ በተወሰነ ያ ትግራይ ላይ የሰራበት ምክንያት ትግራይ ውስጥ ትልልቅ ከባድ መሳሪያዎች፣ ታንኮች፣ መድፎች፣ የሎጂስቲክ እና የትጥቅ ሰንተሮች በትልልቅ ጭነት ሰራዊት እንዲሁም መሳሪያ የሚያጓጉዙ የጭነት መኪናዎች የነበሩበት ሁኔታ ላይ ድሮን መጠቀም ትችላለህ። የምታደርሰውን ጉዳት ትልቅ ነው የሚሆነው። ነገር ግን ውጊያውን በእግረኛ የሚያደርግ የሰው ኃይል ባለበት እንደ አማራ ክልል ያለው ከፋኖ ጋር ለሚደረግ ጦርነት በተወሰነ ደረጃ ድሮን ተጠቅመህ ሰው በስፋት የተሰበሰበበት ቦታ ላይ ጭፍጨፋ ታካሄዳለህ፣ ያው ንጹሐን ትግል ካልሆነ በስተቀር። በተለይ ድሮ ምን እንደሚሰራ አንድ ጊዜ ተዋጊው ፋኖ ካወቀ በኋላ ተከምሮ አለመገኘትን ነው፣ ተበታትኖ መሄድን ነው። እዛ ቦታ ላይ ድሮን እጠቀማለሁ ብትል አንድ ድሮን የምትተኩሰው ለአንድ ሰው ሊሆን ነው። ፍጹም የሚያዋጣ ሁኔታ ውስጥ አይደለም ያለው። ወጪውንም አትችለውም። ሰሞኑን የምንመለከተው የድሮን እንቅስቃሴ መቀነስ ከዚህ ጋር የተያያዘ ነው። ስለዚህ በመከላከያ መልኩ በቴክኖሎጂም ጭምር ተሄዶበት የሚቃለል የሚመጣ ሰላም እና መረጋጋት በመንግስት በኩል የሌለበት ሁኔታ ውስጥ ነው የተገባው። ይሄኛውን የዚህ የድሮኑን ጉዳይ በተመለከተ ምክንያቶቹ እንደሰማነው ከሆነ ቢያንስ ከአንድ ወር በላይ አሁን የድሮን ጥቃት አማራ ክልልም አብይ እየወሰደ አይደለም። መቼም በሀዘኔታ አይደለም፣ ያው ስለተጮኸ አለምም ስለጮኸ አይደለም ያቆመው ግን ምክንያቶች አሉ። እንደው ምክንያቶቹ ማወቅ ይቻል ይሆን? ወል እንግዲህ አንዱ ቅድም የጠቀስኩት ነው። ድሮንን ልትጠቀምበት የምትችልበት የውጊያ ሁኔታ ቅድም ገልጨዋለሁ፣ ለከባድ መሳሪያዎች ማውደሚያ፣ ትልልቅ ሴንተሮችን መምቻ፣ በስፋት የሚጓዝን ኮንቮይ ለመምቻ፣ ለእነዚህ አይነት ነገሮች ማድረግ ትችላለህ። ግን ለእግረኛ እና በደፈጣ ለሚዋጋ ድሮን እንዳለ የሚያቅና የነቃ ታጋይ ላይ ኢፌክቲቭ አይደለም። አንዱ እሱ ሊሆን ይችላል። ሌላው ግን ብዙ ነገር እየተባለ ነው እንግዲህ የምንሰማው
በየጊዜው ድሮኖቹ ሶፍትዌራቸው አፕዴት መደረግ ያለበት ወጣው መደረግ ያለበት ሁኔታ አለ። እነዚህን ሶፍትዌሮች አፕዴት ለማድረግ የቱርክ ኩባንያ በተለይ ከሶማሌ ጋር በገባው በጣም ቅርበት ያለው ግንኙነት ፈቃደኛ ስላልሆነ አንዱ የሶፍትዌር ችግር ገጥሞታቸው ነው የሚል ነገር አለ። እርግጠኛ አይደለሁም ግን ከሚነገረው መካከል ነው የምንወስደው። ሌላ ሱንም ማረጋገጥ ይጠይቃል። ድሮን በመተኮስ እና የድሮን ፕሮግራም ላይ በመስራት የሚታወቁ በርካታ ያማራም የኦሮሞም ተወላጆች የጠፉበት ሁኔታ አለ እና ይሄን ቴክኖሎጂ ለመጠቀም የሚያስችል ሌሎች ሰዎች ኃይል አምጥቶስ ካለ አሳለጠነ ድረስ በሰው ኃይል ጥረትም ቆማል የሚባል ወሬ ነው ብንሰማው። ሌላ እኔ በትግራይ ጦርነት ጊዜም ከራሱ ካቢ የሰማሁት አልፎ አልፎ የዚህ የቴክኖሎጂ ድሮን ስፔር ፓርት ችግር ይገጥማል። በየጊዜው መቀየር ያለባቸውና መተካት ያለባቸው ነገሮች አሉ። በሱ የተነሳ ድሮናዎቻችን ቆመዋል ብሎ ነበር የነበረው። አሁን እንግዲህ እነዚህ መለዋወጫዎች ችግር አስቆሟቸዋል የሚልም ሌላ ወሬ ይሰማል። በውል ግን የታወቀ ነገር አይደለም። አሁን ያልኩን የተለያዩ ምክንያቶች ናቸው እየተደረደሩ ያለው ግን በተጨባጭ አንድ ነገር የሚታወቀው ድሮን ስራ ላይ የዋሉት እንዳልሆነ ነው። አሁን ድሮን በኩል የሚደረገው ነገር የቀነሰበት ሁኔታ አለ ማለት ነው። እና በአጠቃላይ እንግዲህ አንዱ ትልቁ ዋና ዘርፍ ተብሎ መታየት ያለበት የአገሪቷ ሁኔታ ሲገመገም የሰላምና የደህንነት ጉዳይ ነው። በዚህ በጣም ትልቅ ችግር ውስጥ ነው አገሪቷ የወደቀችው ማለት እንችላለን። ሌላው አገሪቷ ግምገማ የምታካሄድበት የፖለቲካ ዘርፉ ነው። እዚህ ላይ ብዙም ጊዜ ማጥፋት ያለብን አይመስለኝም። በፖለቲካ መስኩ የዛሬ 5 ዓመት የነበረው ይሄ ዲሞክራሲ፣ የነጻነት፣ የመብት መከበር ተስፋ አሁን ጨልሟል ያለው እና ተፎካካሪ ፓርቲዎች የሚታፈኑበት ከዛ ውጭ ደግሞ ያሉት በመደለል ተደልለው ለስልጣኑ እሽክርና ማደር የፈለጉትን አሽከር አደረገበት ሁኔታ ውስጥ ነው። ምንም አይነት የተጠያቂነት በፖለቲካ መልኩ በተደራጀ መልኩ ተጠያቂነት እንዳይኖርበት አድርጓል። በዚህ መንገድ ዜጎች ደግሞ ጥቅማቸውና መብታቸውን አስመልክተው ጥያቄ ማቅረብ የማይችሉበት ፍጹም አፋኝ ሁኔታ ተፈጥሯል። ሰዎች በገፍ የሚታሰሩበት፣ በጅምላ የሚታሰሩበት፣ በጅምላ የሚገደሉበት ሁኔታ ነው መብታቸውን ስለጠየቁ በኢትዮጵያ ውስጥ ያለው ሁኔታ። በሌላ በኩል አንዱ ትልቁ ጉልበት የሚኖረው ስርዓቱን ተጠያቂ በማድረግ ደረጃ ሚዲያ ነበር የነበረው። አሁን አገሪቷ ውስጥ የቀሩት ሚዲያዎች በሙሉ የስርዓቱ የገደል ማሚቶ ሆነው የሚያስተጋቡ የመንግስት ሚዲያዎች ናቸው። ሌሎች የግል ሚዲያዎች ደግሞ መንግስት የሚሰጣቸውን ዜና ከማቅረብ ውጭና ገቢ ሊያስገኝላቸው የሚችል የመዝናኛ ፕሮግራም እያቀረቡ ከመቸብቸብ ሌላ የሰላ ሂስ ማቅረብ የሚፈልጉ ምንም የግል ሚዲያዎች በሀገሪቷ ውስጥ የሉም። የሚያቀርቡ የነበሩት ተዘግተዋል፣ ተሰደዋል። ጋዜጠኞችም እንደዚሁ ነው። እና በኢትዮጵያ ውስጥ አሁን ያለው የአንድ ፓርቲ አምባገነንነት አይደለም፣ እንደውም ከዛ አልፎ ወደ አንድ ግለሰብ አምባገነንነት ደረጃ የተደረሰ ነገር ነው። ይሄ ደግሞ እጅግ በጣም አሳሳቢ ነው። በዚህ አይነት መንገድ ምን ያህል ጊዜ ሊቀጥል እንደሚችል መገመት በጣም ከባድ ነው የሚሆን ያለው። በዚህ አይነት መንገድ ለረጅም ጊዜ የቀጠሉ ስርዓቶች ይሄ አሁን ያለው ስርዓት በጣም የሚለየው እዚህ ሁኔታ ላይ ለመድረስ 3 እና 4 ዓመት ብቻ ነው የበቃው። በኢኮኖሚ መልኩ እሱ መዘርዘር ብዙ ምርት እንደ ፖለቲካው የሚያስፈልግ አይደለም። ምክንያቱም ኢኮኖሚውን ህዝቡ እየኖረበት የሚያውቀው ነው። ኢኮኖሚውን ባለሀብቱ በስነስርዓት ምን እንደሚመስል የሚያውቀው ነው። ኢኮኖሚውን የመንግስት ሰራተኛውን በደንብ ያውቀዋል፣ የግል ሰራተኛውን በደንብ ያውቀዋል። መሰረታዊ የሆነ ነገር ኢኮኖሚውን ያዛባው ሰላም በሌለበት ሁኔታ በምንም አይነት መንገድ የፈለግከውን ተረት ልታወራ ትችላለህ። ሀገራችን እያደገ ነው፣ ኢኮኖሚ እያደገ ነው፣ ኢንቨስትመንት እየጨመረ ነው፣ ጂዲፒ ምናምን የፈለግከውን ቱልቱላ ልትነፋ ትችላለህ ያለው። ነገር ግን አንድ ሀገር ውስጥ ሰላም በጠፋበት ሁኔታ ኢንቨስትመንት፣ የውስጥም ባለሀብቶች ገንዘባቸውን ኢንቨስት የሚያደርጉበት የውጭ ባለሀብቶችም ሀገር ውስጥ መጥተው ኢንቨስት የሚያደርጉበት ሁኔታ የለም። ሰላም ሲጠፋ የሀገር ኢኮኖሚ ፊቱን የሚያዞረው ጦርነት በማካሄዱ ስራ ላይ ስለሚሆን እያየነው ነው። ከመንግስት የተገኙ መረጃዎች የሚያሳዩት 80% የሀገሪቷን አጠቃላይ ባጀት ለጦርነት አውለህ በምን አይነት መንገድ የኢኮኖሚ ልማት ልታመጣ ትችላለህ? በምን አይነት መንገድ
የህዝብን የኑሮ ህዝቡ የሚማረርበትን የኑሮ ውድነት መቀነስ ትችላለ። ወጣቱ የሚማረርበትን የስራ አጥነት ተስፋ መቁረጥን መቀነስ ትችላለ። አትችልም ያለ እና ከዛም አልፈ መንግስት ሊያቀርባቸው የሚገባቸውን የትምህርት፣ የጤና፣ የትራንስፖርት፣ ሌሎችም አገልግሎቶች ማቅረብ አትችልም እና የመሰረታዊ የኢንፍራስትራክቸር ግንባታዎች መገንባት የምትችልበት ሁኔታ ውስጥ አይደለም። ቤት በለው መንገድ በለው ሌሎች ነገሮችን ማድረግ አትችልም ያሉ የህዝብ የትራንስፖርት እንኳን ችግሮችን ለማቃለል የሚያስችሉ እንኳን ስራዎች መስራት አትችልም። ስለዚህ ይሄ በሙሉ አገሬው ህዝብ አይ በሚገባ የሚያውቀው የሚኖርበት ጠዋት ሲነሳ የሚያየው ማታ ከቀን ውሎ ጋራ ከቀን ስቃዩ ጋራ የሚመልሱ አብሮ ታቅፎት የሚተኛው ችግር ስለሆነ እዛ ላይ ትንተና ስታቲስቲክስ እየደረደርክ እያንዳንዱ ሴክተር በዚህ መልኩ በኢንቨስትመንት ይሄን ያህል ጨምሯል፣ ቀንሷል፣ በኢንፍሌሽን እዚህ ደርሰናል፣ እዚህ ወርዷል የምትልበት ጉዳይ አይደለም። ጊዜ አናጠፋም። እዚህ ላይ በኢኮኖሚው በጣም ከፋ ሁኔታ የሚገኝበት ሁኔታ ስላለ ሁሌም የሚባል ነገር አለ፣ የተራበ ህዝብ መሪዎቹን ይበላል ነው የሚባለው። መሪዎቹንም ህዝቡ ሊበላ ወደሚችልበት ጠርዝ ይሄዷል። መሪዎቹን ብቻ አይደለም ሁሌ የማሳሰብ የምፈልገው በዛ ሀገር ላይ ህዝብ ሲቆጣ መሪውን በልቶ ብቻ ያቆምም ያለው፣ በተለይ አሁን ባለው ችግር የሚበላ ያለውንም ወደሚበላበት ነው የሚሄደው። በተለይ ህዝብ እየተራበና በዚህ ደረጃ እየተጎሳቆለ በግዴለሽነት ከዚህ ስርዓት ጋር አንድ ላይ ሆነው እየከበሩ ያሉ ባለሀብቶች የሚሆኑ እየከበሩ ያሉ ስልጣናቸውን ተጠቅመው የሚከበሩ ያሉ የመንግስት ባለስልጣናት በሙሉ የተራበ ህዝብ ከሚበላው አካል ጋር ነው የሚበሉት የሚል እምነት ነው ያለኝ። እዛ ቦታ ላይ አልደረሰም ወይ የኢትዮጵያ ህዝብ? ይህንን የዛሬ አራት ዓመትም የዛሬ ሶስት ዓመትም ሁለት ዓመትም እየተናገር ነው የመጣ ነው። ህዝብ እዚህ ደረጃ ላይ ደርሷል፣ የሚበላው አጥቷል። ሰሞኑን የወጣ አንድ አፍሪካ ባሮ ሜትር የሚል ባሮ አፍሪካ የሚባል ብቻ ስሙን አሳስቸው ሊሆን ይችላል፣ ባወጣው ጥናት መሰረት 61 በመቶ ኢትዮጵያውያን ከድህነት በታች በከፋ ድህነት ውስጥ ነው ያሉት፣ ከአስር ኢትዮጵያውያን ስድስቱ። ይህ በጣም አስደንጋጭ ሪፖርት ነው። በየጊዜው ነገሩ እየከፋ ነው። ስራ አጡ ቁጥር እየበዛ ነው። ኑሮ ውድነቱ ሰማይ ጣሪያ ደርሷል። ጤፍ በሶስት እጥፍ ጨምሯል። መቼ ነው ታዲያ ያው የሚባለው ነገር የሚመጣው? በዚህ ላይ ደግሞ የፖለቲካ ጭቆናው አለ። ልክ ነው። ሁለቱም ቅድም አንስቼዋለሁ። በፖለቲካ መልኩም ህዝቡን አንገፍግፈው ኖት፣ ፖለቲካው ብቻ አይደለም ያል ቅድም ያልኩ የሰላም መጥፋት፣ ውሎውን በሰላም ውሎ ወጥቶ በሰላም መመለስ አለመቻል፣ በየቦታው መታገት፣ በየቦታው ታግቶ ገንዘብ መጠየቅ የመሳሰሉት ነገሮች እየጨመሩ ሄደው ሰው ለሰላሙ ሲል ቁጣውን ወደ መግለጽ ወደሚሄድበት ጠርዝ ላይ ያቀርበውታል ያሉ። መቼ ነው ይህን ቁጣ የሚገልጸው? በኢኮኖሚ መልኩም ተመሳሳይ የሆነ ነገር ነው ያቀረብ ነው። ህዝቡ መሪዎቹን ወደሚበላበት ሁኔታ እየገፋ ነው። መቼ ነው ይህን የሚያደርገው? እነዚህን አይነት ነገሮች ሳይንስ አይደለም። በዚህ ሰዓት ላይ በዚህ ቀን ቀጠሮ ይዘህለት እየፈረሰ ያለውን ፒያሳ መካከል ድሮ እንደምትቃጠረው ማህሙድ ሬኮርድ የሱቅ በራፍ ላይ እንገናኝ በሚል መንገዱ ሰዓት ቀጥረህ የምታስነሳው አመፅ አይደለም ያለው። ይሄ የራሱ መቼ በየትኛው ሰዓት ላይ እንዴት ይነሳል የሚለው ነገር ማንም ፕሬዲክት የሚያደርገው ነገር አይደለም። የዛሬ ገዢዎች ሁልጊዜ ለዘላለም አይነሳም ብለው ነው የሚያስቡት። ነገር ግን ባላሰቡት ሰዓት ባላሰቡት ወቅት በአንድ ቀን ማታ ፈንድቶ ጠራርጓቸው ሲሄድ ታሪክ አሳይቶናል ያለው። ግን እዛ ጠርዝ ላይ እየመጣን መሆኑን ግን እውነታው በደንብ እያመላከተ ነው። ወደዛ የሚወስደው ነገሮች አለመሟላታቸው፣ ሳይሟሉም በግብታዊነት ሊሄድ የሚችልበት እድል የመፈጠሩ ጉዳይ አለ። እዛም ሌላውም ነገር ከተመለከትከው ከኢኮኖሚ ውጭ ያለው ማህበራዊ ዘርፍም ያለውን ነገር ከተመለከትከው ይሄንኑ ነው የሚያሳየው። ከስርዓቱ ጋር ይሄ ቅርበት ያላቸው የመንግስት ባለስልጣናት ከመቼውም በላይ አይን ባወጣ መንገድ ዘረፋ የሚያካሄዱበት ነው። እና ደግሞ እሱ ብቻ አይደለም፣ ይህ ሀብታቸውን የሚላስ የሚቀመስ በሌለው ማህበረሰብ ፊት ነው እንዳሻቸው በማሳየት የሚመሸመሹት ማለት ነው። እና ዜጎች ትንሹም ሆነ ለትልቁ አገልግሎት በየቀበሌው በየመንግስት መስሪያ ቤቱ የፌደራል በለው
የቀበሌ እና የወረዳ መስሪያ ቤት በሄዱ ቁጥር ምንም አይነት አገልግሎት ያለ ጉቦ የማይሰጥበት በቃ ቋሚ የሆነ መንግስት አሰራር የሆነበት ሁኔታ ውስጥ ነው የሚኖሩት ያለው። ይሄ በጣም የተንገፈገፉበት ሁኔታ ውስጥ ነው የጨመራቸው። እንደገና ዘመናት በእነዚህ ባህላዊ ሴቶች ናቸው በሚላቸው ላይ፣ ታሪካዊ ቅርሶች ናቸው በሚላቸው ላይ፣ በእምነት ተቋሞቻቸው ላይ በተለያየ ጊዜ ስርዓቱ የሚያካሄደው የማያቋረጠ ጥቃት ህዝቡን ወደ ከፍተኛ ወደሆነ ምሬት ደግሞ በዚህ መንገድ እየወሰዱት ነው። ይሄም አንዱ ከኢኮኖሚው ጋር ከሰላም መጥፋቱ ጋር ከፖለቲካው አፈና ጋር ተደምሮ ቅድም ያለውን አስቸጋሪ ሁኔታ ውስጥ አገሪቷን የጨመረ ነገር ነው። ይሄ ምን ያስከትላል የሚለው ነገር ሪል አሳሳቢ የሆነ የመጣ ነው። ሌላው ትልቁ ካታጎሪ ደግሞ ትልቁ ዘርፍ ደግሞ መታየት ያለበት ኢትዮጵያ በውስጥ ችግሯ ብቻ አይደለም ፈተና ውስጥ ልትወድቅ የምችለው በውጭም ግንኙነት በኩል በተሰራና ባልተሰራ ስራም ጭምር ነው ችግር ውስጥ የምትወድቀው። እና በዚህ መንገድ ከተመለከትከው በውጭ ጉዳይ በአንድ ግለሰብ ፈላጅ ቆራጭነት የሚመራ የውጭ ጉዳይ ፖሊሲ ነው። ይህን ድንቁርናና ድፍረትን በማዋሃድ የሚካሄድበት የውጭ ግንኙነት ስራ ኢትዮጵያ ሩቅ ባሉ ሀያላን መንግስታት የማትታመን አገር አድርጓታል ያለው የትኛውም። እርግጠኛ ነኝ ኢትዮጵያ የብሪክስ አባል ሆናለች ተብሎ የተቀመጠ ነገር ቢኖርም ቻይናን ወይንም ሩሲያን ወስዶ በስልጣን ላይ ያለው የአብይ አገዛዝና ራሱ መሪው አብይ የሚታመን ሰው ነው ወይ? በእንግሊዝኛ ሪሊ ካን ዩ ዱ ቢዝነስ ዊዝ ዚስ ጋይ ቢባሉ ኖ የሚል መልስ እንደሚሰጡ እርግጠኛ ነኝ። ምክንያቱም በተለያየ ሁኔታ ብስለት ባለው መንገድ እነሱ ያሳዩትን ቀናነት ያሳየ መሪ ባለመሆኑ የተነሳ የነዚ አገር የውጭ ጉዳይ መስሪያ ቤቶች በሚገባ ተንትነው ማን እንደሆነ ያስቀምጡት ሰው ነው የሚመስለኝ። በአሜሪካ በኩል የለየለት ነገር ነው። አሜሪካኖች በትግራይ ጋር በነበረው ጦርነት በዋንኛነት ሪሊ ከወያኔ ጀርባ ቆመው ለረጅም ጊዜ የሄዱበት ዋናው ምክንያት በእነሱ አይን የእነሱን ጥቅም የማያስጠብቅ በእነሱ አይን ታማኝነት የሌለው ከዚህ ሰው ጋር ስራ መስራት ይቻላል ብለው የማያምኑ በመሆናቸው ነው። እሱን ለማለሳለስ በሚል ነው ያንን የኒውዮርከር ጋዜጣ ጠርቶ አብይ ለአሜሪካ ቦታለሁ ለአሜሪካ ስሌላለሁ የሚለው እንደማያምኑት በማወቁም ጭምር የገባበት ነው። እና በየትኞቹም ትልልቅ ሀያላን መንግስታት አይን ኢትዮጵያ ቦታ የሌላት በመሪዋ የተነሳ የሆነች ሀገር ናት። በጎረቤት ያው የምናየው ነገር ነው። ትንተና ውስጥ እኔ አልገባም ያለው ብዙም ከኤርትራ ጋር ተፈጥሮ የነበረ መልካም ግንኙነት ዛሬ የት እንዳለ እናውቀዋለን። ከሶማሌ ጋር የነበረ በጣም መልካም የነበረ ግንኙነት ከመጀመሪያው ተናግረናል። በቀን አንድ የተፈረመ ጊዜ የሶማሌላንድ እና የኢትዮጵያ የመግባቢያ ሰነድ ከሶማሌ እንደዚህና ከሶማሌላንድ መሬት አግኝተናል የባህር አክሰስ ይኖረናል የሚል ብዙ ውሸት የተሞላው ነገር የትም እንደማይሄድ ሊያስከትል የሚችለውን ግን ነገር ግን የኢትዮጵያን ብሔራዊ ጥቅም በሚጎዳ መልኩ ከጎረቤት አገራት አይን ጥርስ ውስጥ እንድትገባ የጎረቤት አገራትን የሚደግፉ የኢትዮጵያ ጠላቶች የበለጠ የተመቻቸው ሁኔታ የሚያገኙበትን ሁኔታ ፈጥሮ የሚሄድ ነው ብለን ተናግረናል። ይሄ በነገራችን እኛ ኢንፋክት ኢትዮጵያ ባህር ወደብ ስላገኘች አይናቸው ቀላ ምናምን የሚል ምድረ የባንዳ ልጅ እሱ አርበኛ ሆኖ እኛም በባንዳነት ሊከስ የሞከረበት ሁኔታ ነው። ከብሔራዊ ጥቅሙ አኳያ ነው ያ ውሳኔ ችግር ያለው ያልነው ይኸውና፣ የትም የውሳኔ አንደኛ በማጭበርበር ላይ የተመሰረተ ነው። የሶማሌ ላንድ ፕሬዚዳንት ነው እንዲሁም ብያ የነበረው ትጉሲል እንደሆነ ምን አይነት አጭበርባሪ መሪ እንደሆነ አብያው በማግስቱ ማወቁ አይቀርም ያለው። ይህን በሚያቅበት ሰዓት ላይ ምን ያህል እንደሚደነግጥ እግዜር ይወቀው ነበር ያለው የሆነው ይህንን ነው። የማይሆን የማይደረግ ነገር እሱ ነው የተገባው። የተፈጠረውም ጩኸት ማምጣት ነበረ። ጩኸት ለማምጣት ተብሎ የተሄደበት ግን ተራ ጩኸት አምጥቶ ለማስቀየስ በዛ ሰሞን የነበሩትን የፖለቲካ ትኩሳቶች ለማብረጃ ብሎ የተገባበት ያልታሰበ ዲፕሎማሲ አካሄድ ከፍተኛ የሆነ የአገሪቷን ብሔራዊ ጥቅም የጎዳ ጠላቶቿን ያሰባሰበ ሁኔታ ፈጥሮ አርፎታል። ይህን አይነት ሁኔታ ደግሞ የሚሆነው አገር ውስጥ ህዝቡ የኢትዮጵያ ህዝብ እርስ በርሱ የሚሆን መንግስትና ህዝብ በከፍተኛ ደረጃ እንዲጋጭ በተደረገበት ሁኔታ የመከላከያ ኃይሉ
የወጣ አብርሃም ወጀላ የሚናገረውን ቱልትላ ተወጥቶ ቅድም በገለጽነው ደረጃ የሚዋጋ ሰራዊት ያነሰበት ተቅላላ ትጥቁንና ተተኳሹን ያስረከበ የተመናመነበት ቴክኖሎጂ አለን ብሎ ጉራ ሲነፋበት የነበረው ድሮን ተንገጫምጦ በቆመበት ሁኔታ ምንኛውም ማራሊት በኢትዮጵያን ድምር በየትኛውም መንገድ እንደፈለገ ከፍቶ በርግዶ ቢገባ የገቡም አሉ ማስቆም የማይችል የመከላከያ ኃይል ባለበት ሁኔታ ነው ኢትዮጵያ ያላችሁና ይሄ ቀደም ያልኩን ከዚህ በላይ የዘረዘርኳቸውን ነገሮች ከተመለከት ኢትዮጵያ ወደ ከፍተኛ ቀውስ የሚያንደራድሯት ችግሮቿ ከውጭ ጉዳይ ጋር ስታነሳ እንደው ማለፍ የሌለብን ነው። ሰሞኑን የውጭ ጉዳይ ሚኒስትር ዴታ ወይዘሮ ብርቱካን አያኖ በትዊተር ገጿ አንድ ነገር አስፈራ ተመልክቻለሁ። አብይ አህመድ ከተለያዩ ሀገራት መሪዎች ጋር ሲጨባበጥ የሚታበይበትን ፎቶግራፍ ደርድራ የአብይ አህመድን ኢትዮጵያን በዲፕሎማሲው ምን ያህል የላቀ ቦታ እንዳደረሳት የጻፈችበት መንገድ ትንሽ ነገሩን መልሰን እንድናየውና እውነት እነዚህ ሰዎች መሬት ላይ ያለው ነባራዊ ሁኔታ ለምንድን ነው መጋፈጥ ያቃታቸው? ለምንድን ነው በሌለ አየር ላይ መንሳፈፍ የፈለጉት የሚል ነገር እንድናነሳ እንከደዳለን። በአሁን ሰዓት አምባሳደሮች በሙሉ የትኛውም አምባሳደር ዋና ስራውን ትቶ የአብይ አህመድን ገጽታ ስብና ውስጥ ገብቷል። የገጽታ ግንባታ ውስጥ የሚገኘው የካናዳው አምባሳደር ፍጹም አረጋ ቀኑን ሙሉ የአብይን ትዊተር ሪትዊት ሲያደርግ ነው የሚውለው። የሆነ ነገር እያስተካከለ መጽሐፍ ሁሉም የዚህ ኃላፊነት የተሰጣቸው እስከሚመስል ድረስ ግዴታ የተጣለባቸው እስኪመስል ድረስ የአብይ አህመድን ተክለስብና መገንባቱ ላይ አብዝተው የተጨነቁ ነው። ሰሞኑንም አንስተናል አዳነች አቤቤና የአብይን ፌስቡክና ትዊተር ላይክ ሼር ያላደረገ ቅጣት እንደሚጣልበት መነገሩንም ሰምተናል። ከዚህ አንጻር ስናይ እንደው አብይ አህመድ ከሌሎች ሀገራት መሪዎች ጋር ፎቶግራፍ ተነስቶ መታየቱን እንደ ትልቅ የዲፕሎማሲ ስኬት አድርጎ እያየ ያለው ይህ አገዛዝ ወዴት ሊደርስ ነው? ለምንድን ነው ከነባራዊ ሁኔታ ጋር እንደው ፊት ለፊት መጋጠም ያቃተው? ምን አድርጎ ፊት ለፊት እንትን ይግጠም? ምክንያቱም ፊት ለፊት ስትገጥመው የሚያሳይ ሁኔታ ቅድም ያለው ሁኔታ ነው። ኢትዮጵያ በምስራቅ አፍሪካ በሁሉም ሀገሮች ተደማጭነት የነበራት በተለይ ደግሞ ከኤርትራ ጋር ስምምነት ከተፈጠረ በኋላ የቀረው ኤርትራ የነበረው አንድ ላይ ተደማጭነት በኤርትራም ውስጥ ተደማጭነት ጭምር ማግኘት የቻለች ሀገር ነው የሆነችው የነበረው። ዛሬ በየትኛውም ዘመን በየትኛውም መንግስታዊ ስርዓት ችግር ውስጥ ወድቃ ከማታውቀው የኬንያ መንግስት ጋር ሳይቀር ነው በጎ የሆነ ግንኙነት የሌለው። ባለፈው ጊዜ በልመና ወደ ኬንያ ተሄዶ ያንን የተሻከረ ግንኙነት ለማስተካከል የተደረገ ሙከራ እንዳለ ቢታ የተደረገበትም አንዱ ምክንያት ኢቭን ከኬንያ ጋራ ለዘመናት የቆየው ግንኙነት የተበላሸ በመሆኑ የተነሳ ነው። ስለዚህ በዙሪያችን ይሄን ነው የምናየው። በውጭ ቅድም የነገርኩህን ነገር ነው። የትኛው ቦታ ላይ ኢትዮጵያ በዲፕሎማሲ መልኩ የተዋጣለት ስራ በዚህ ዘመን ሰራች፣ በዚህ በአብይ አገዛዝ ዘመን ሰራች የሚባል የለም። ስለዚህ ይሄንን ስለሆነ የሚያዩት ያለው ዲፕሎማሲን በተመለከተ ሌላ ኢሜጅ፣ ሌላ ምስል መፍጠር አለባቸው። ያንን ምስል የሚያገኙት ያለው አብይ በየቦታው በስፋት እየዞረ የጨበጣቸውን የውጭ መንግስታት መሪዎች ፎቶግራፍ እየለጠፉ ዲፕሎማሲ ማለት ከውጭ መንግስታት ጋር በየቦታው እየዞሩ መጨባበጥ እንደሆነ አድርጎ ማቅረብ ብቻ ነው ያላቸው በእጃቸው ይህንን ነው። እና ይሄ በፖለቲካ ምንድን ነው የሚባለው? ስፒን ይባላል። ያለችህን ነገር በጣም አጉልተህ በማቅረብ የህዝብን ተመልካቹን ያዳማጩን ስሜት ቆልፎ መያዝ። ነገር ግን ይሄ አሰራር ለተወሰነ ጊዜ ሊሰራ ይችላል ያለው ግን የአብይ መንግስት እርቃኑ ረጅም ጊዜ ሆኖታል መቆም ከጀመረ። ስለዚህ ምንም አይነት የምስል ስፒን፣ የንግግር ስፒን፣ ሌሎችም አሁን የሚሰራቸው እኮ ብዙ ነገሮች አሉ። አገር እንዲህ በሆነበት ሰዓት ላይ እየሰበሰበ የሚያናግራቸው ወደኋላ እንመጣበታለን በሙሉ የዚህ ነገር ውጤቶች ናቸው። ስለዚህ ምኑን ነው ፌስ የሚያደርገው ያለው? ውድቀቱን ተረድቶ ለማስተካከል የሚያስችል ምንም አይነት ስብዕናም እውቀትም ከጎኑም አለ። የምንሄድበት መንገድ አስቸጋሪ ነው። ቅድም ስለመከላከያው አንስቻለሁ። የምትሄድበት መንገድ አስቸጋሪ ነው የማይሉ
ጀነራሎች የምትሄድበት መንገድ አስቸጋሪ ነው ብሎ መናገር የማይችሉ የዲፕሎማቶች የምትን ኢኮኖሚያችን በዚህ ደረጃ እየተበላሸ ነው ብሎ መናገር የማይችሉ ኢኮኖሚ አድቫይዘሮች ሁሉንም በዙሪያ የሰበሰባቸው ተላላኪዎችና አሽከሮች ይህንን አሁን የምንለውን አይነት ውድቀት ግምት ውስጥ አስገብቶ መተካከል አለበት። ይሄ ምስል መለጠፉ የትም አያደርሰንም የሚለው ስለሌለ ይለጥፋል። አገር እየተራበ አዲስ አበባን በመብራት አብለጭ ልጅ ወይ አፍሪካ መንግስታትን ባጼ ኃይለ ሥላሴ ቤተ መንግስት ባደሰው ጋብዞ ኢትዮጵያን ትመስላለች ይላል ያለው። ኢትዮጵያን እንደማትመስል ኢትዮጵያ ህዝብ ያውቃል ያለው። ማንንም እንደሚያታልል አይገባኝም ያለው። ይሄ አይሆንም የሚለው ስለሌለ ድረስ ይቀጥላል። እስኪ ሞት ድረስ እንዲህ አይነቱ ነገር እያደረገ ነው የሚቀጥለው። ሌላ መሄጃ የለው። እንግዲህ አቶ አንዳርጋቸው ቀደም ሲል ወዳነሳው ምክንያቱም በቀጥታ ከእሱ ጋር የተያዙ ብዙ ነገሮችን ማንሳት የምንችል ይመስለኛል። አራት ሳምንት ከዛ በላይ ከተለያዩ የኢትዮጵያ አካባቢዎች የህብረተሰብ ክፍሎች አዲስ አበባ ድረስ እንዲመጡ አስደርጎ ምናልባት ዛሬ ምንድን ነው ከተፎካካሪ ፓርቲዎች ነው ያሉት ከእነሱ ጋርም አድርጓል። አላባራም፣ ሊቀጥልም ይችላል። መጀመሪያ አብርሆት ቤተ መጽሐፍትን ከዛ የአድዋ ሙዚየምን ይህንን መጎብኘት ግዴታ ነው። ይህን በዋዜማው ይጎበኛሉ። በሚቀጥለው ቀን ደግሞ ከአብይ ጋር በቤተ መንግስት ይሰበሰቡና መጀመሪያ የሚጠየቁት ስላዩት ነገር ነው። ውዳሴና ምስጋና ግዴታ ይመስል ሁሉም ያንን ሲያሽጎደጉድ ይውላል። አብይም ከዛ ከመድረክ ላይ ያው ተከታትለዋል። በደንብ የኢትዮጵያ ህዝብም ሲከታተለው የነበረ ጉዳይ ነው። በተደጋጋሚ ማንስተነዋል። ዛሬም ተቃዋሚ የሚባሉ ፓርቲዎች አመራሮችን ሰብስቦ ተመሳሳይ ነገር ነው ያደረገው። የገጽታ ግንባታ 13 የፖለቲካ ድርጅቶች በዚህ የገጽታ ግንባታ ላይ አንሳተፍም ብለው ራሳቸውን አግልለዋል። እነ ፕሮፌሰር ብርሃኑ ነጋ ኢዜማን እነ በለጠ ሞላን ጨምሮ ታድመዋል በዚህ መድረክ ላይ። እንደው አቶ አንዳርጋቸው ይሄ የአብይ አህመድ መድረኮች ምንን ያሳያሉ? ምንድን ነው ያመጡት ነገር? ለአብይስ ምን ጨመሩለት? ለኢትዮጵያ ያመጡት ጠብ ያለ ነገር አለ? ለምንድን ነው እነዚህ ነገሮች የሚደረጉት የሚለውን ነገር ምንም የሚያመጡት ነገር እንደሌለ ሁሉም ህዝብ ያውቀዋል። ያለው በስብሰባ ተሰበሰቡ ቁጥር ለአንድ ሰዓት ይሁን ሁለት ሰዓት የሚደረግ ስብሰባ የእምነት ተቋማት መሪዎችን፣ የክርስትና እምነት ተከታዮችን፣ የእስልምና እምነት ተከታዮችን ሰብስቦ ንግግር አደረገ። መሰረታዊ የሆነ ከእምነት ተቋማቶቹ እየደረሰብን ነው እየገጠመን ነው ያሉትን ችግር እንደማያቃል የታወቀ ነው። ከውይይቱም ላይ አንዳንድ ጉዳይ አንስተዋል ያለው እነዛ ችግሮች ይቅባሱ እየተባባሰቡ የሚሄዱ እንጂ የሚቃለሉበት ሁኔታ አይደለም። ዩኒቨርሲቲ አስተማሪዎችን ሰብስበህ እንደዛ ብታደርግ በዩኒቨርሲቲ በኩል ያለውን ችግር የምታቃልልበት ነገር የለውም ያለው ሴም ቲንግ ነው። ሌሎችንም ተቋማት ይሰበስባል። ባለሀብቶችን ሰብስበህ ስታናግር ባለሀብቶች ሀብታቸውን በስነ ስርዓቱ በሀገር ላይ ኢንቨስት አድርገው የበለጠ ሀብት ማፍራት ነው ፍላጎታቸው። ያንን ለማድረግ ቁልፍ የሆነው ነገር ሰላም ነው። ሰላም ባላስከበርክበትና ማስከበር የማትችልበት ሁኔታ ሰብስበህ ለእነሱ ሌክቸር ሰጠህ አልሰጠህ፣ ቁጭ ብለው በጥሞና አዳመጡ፣ ንግግርን ሰምተው አጨበጨቡልህ፣ መሰረታዊ የሆነ ለውጥ በእነሱ በኩል የሚመጣላቸው አይደለም። በሙሉ የሰበሰባቸው አካላት አንዳንዶቹ ተመርጦ የመጡ በተለይ ከክልሎች የሚመጡ ሰዎች እዛ ቦታ ላይ መጥተው መጥፎ ነገር መናገር የማይችሉ ጥያቄ ማቅረብ የማይችሉ ጥያቄ ቢያቀርቡም አስቀድሞ የተሰጣቸው መልሱን አዘጋጅቶ እንዲመጣ የተደረገበት እንደሆነ እያወቀው ነው ስብሰባ የሚጠራ ያለው እና የእነዚህ ነገሮች ሌላ መሰረታዊ የሆነ ለውጥ ለማምጣት የሚደረግ ነገር አይደለም፣ ትርጉም ያለው ነገር አይደለም። ነገር ግን የአብይን የግል ፍላጎት ግን የሚያረካ ነገር አለው። ዝም ብዬ እየተመለከትኩት ነበረ። ሱዛ መድረክ ላይ ከፍ ብሎ ይቀመጣል እና በሀገሪቷ ውስጥ አሉ የሚባሉት ትልልቅ ሰዎች፣ ትልልቅ ተቋማት እያንዳንዳቸው ከእምነት ተቋማት አንስተህ ሌሎችንም በሙሉ ከስሩ ይቀመጣሉ እና በዋነኛነት ለረጅም ሰዓት ሌክቸር ነው ዲስኩር ነው የሚሰጣቸው ያለው እና በከፍተኛ የሆነ የስልጣን ፍላጎትና ጥማት ያለው ሰው የበላይነቱን አንዱ የሚያሳይበት አንድ ከአቀማመጡ ነው። ከፍ ብሎ ቁልቁል ነው የሚያቸው። ሁለተኛ
እሱ ተናገሪ እነሱ አድማጭ ሆኖበትን በጣም ጥቂት ጥያቄዎች ይጠይቃሉ አብዛኛዎቹ በውዳሴ የተሞሉ ነው ስልጣን በጣም ፍላጎት ያለው ሰው ውዳሴ መስማት ይፈልጋል ያንን ይስማል ያለው ስለዚህ ይሄ ከግለሰቡ የስነ ልቦና ከስልጣን ጋራ ካለው ትስስር ጋራ የተያያዘ የርካታ ማግኛ መድረክ ነው ሌላ ምንም አላማ የለውም ከጊዜ አቋያ ሰዎች ሌላ ቦታ ስራቸው መስራት የሚችሉበትን ጊዜ የሚበላ ከገንዘብ አቋያ ከፍተኛ ወጪ ሰምቻለሁ አሁን ተቃዋሚ ፓርቲዎች አገራዊ 66 ሰዎች የብሔር ድርጅቶች 33 ሰዎች የሚበሉትን የሚጠጡትን የሚያርፉበትን ሆቴል እንደገና ተጨማሪ የዛ መንግስት አሰራር አቋዋለሁ ለእያንዳንዳቸው በቀን የሚያስቡ ውሎ አበላለሁ ያ ውሎ አበል እርግጠኛ ነኝ በአሁኑ ሁኔታ በቀን 3000 ብር በትንሹ ለእያንዳንዱ ሰው የሚሰጥበት ሁኔታ ነው የሚኖረው ያለው እና ለመጡት ሰዎች በሙሉ እነዚህም ተቋማት ለጎበኙት ከተለያየ ክልል ለመጡት ሰዎች ሳይቀር ይህን አይነት ወጪ ነው የሚደረገው ያለው እና በገንዘብም አቋያ ከፍተኛ የሆነ የደረቀውን ካዝና የበለጠ የተራቆተውን ካዝና የበለጠ የሚያራቁት ነገር ነው የሚያደርገው ምንም አይነት ጥቅም ያለው ነገር አይደለም ነገር ግን አየ አንዳንድ ጊዜ ሌላም ነገር አለው አንዳንድ ጊዜ ባምባገነኖች ምን አይነት ስሜት አላቸው ብዙ አምባገነኖች ያደረጉት ነገር ነው አንዳንዴ በሚሊዮን የሚቆጠር ህዝብ አስገድደው አደባባይ አስወጥተው ለአራት ለአምስት ሰዓት ንግግር የሚያደርጉ አምባገነኖች ዓለም ላይ ይታወቃሉ ዶፍ እየወረደ እነሱ መጠለያ ውስጥ ቆመው በትልልቅ ላውድ ስፒከር በሚሊዮን ለሚቆጠር ሰው ንግግር የሚያደርጉ አምባገነኖችን አይተን እናቃለን ትልልቅ አዳራሾች ውስጥ ምንና ያን ነገር የሚያደርጉና አንዳንዴ ቅዠት አላቸው አምባገነን መሪዎች እነሱ ተናገሩና የመናገር እድል አገኝተው ነገሮችን ማስረዳት ከቻሉ መሬት ላይ ያለው እውነታ ሳይሆን የነሱ የማስረዳት አቅም አድማጩን አማሎ አሳምኖ ከዚህ ሰውዬ በላይ አዋቂ ከዚህ ሰውዬ በላይ ሀገር አሳቢ የለም እንዲሄዱ ያደርጋል የሚል ቅዠት ውስጥም ይወድቃሉ አንዱም ይሄ ቀየ ከዚህ አይነት የአምባገነን ማይንድሴት ካለው ሰው የሚመጭ ነጭም ነገር ሊሆን ይችላል ያለው እነዚህ ሰዎች በሙሉ እኔ የምለውን ነገር አምነው ግን ይሄ የኢትዮጵያ ውስጥ በጣም የማይሰራበት ሰዓት ላይ ደርሰናል ወፎ በራለሽ ነው የሚሉት ያለው በቃ ሀገሪቷ ውስጥ ያለው የሰላም መጥፋት በዲስኩር ልሸፍነው የማትችል ነው ሀገሪቷ ውስጥ ያለው የኢኮኖሚ ቀውስ የሰበሰብክ በዲስኩር የምትሸፍነው አይደለም ማህበራዊ ቀውሱም እንደዛው ነው የፖለቲካ ቀውሱም እንደዛው ነው እና ነገር ግን አምባገነን ስትሆን ሪያሊቲው መሬት ላይ ያለውን እውነታ ክደ አንተ በምትፈልገው ቃላት የተሽሞነም ሆነ አዲስ እውነት እንዳለ ነው የምታቀረው ንግግሮቹን ከሰማው በሙሉ አገር ችግር ላይ አይደለም ያለችው አገር እየበለጸገች ነው አገር ሰላም አግኝታ እየተረጋጋች ነው ኢትዮጵያ በዲፕሎማሲ መልኩ የከሰረች ሳይሆን በአለም ላይ በሚሰራው ስራ የምትደነቅ አገር እንደሆነች ነው እየቀረበ ያለው በሁሉም መስኩ ከእውነታ ጋር ያልተያዘ ነገር የሚቀርብበት መድረክ ነው እና ያልኩህን አይነት አምባገነናዊ የአይምሮ ውቅር ሲኖርህ ነገሮችን በዚህ መንገድ ነው የምታያቸው ማለት ነው ይሄ ሌላ ምንም ትርጉም አልሰጠውም ያለው ገና ይቀጥላል ይሄ ገና ወጣቶች ሴቶች ወጣቶች ወንዶች እያለ ይቀጥላል እኔ እርግጠኛ ነኝ ትንሽ ቆይቶ የኤሌመንታሪ ስኩል ህፃናት የሚምጡልኝ ማለት ነው የሚቀር አይመስለኝም ያለው በሂደት የምናየው ነገር ነው የሚሆነው ትንንሽ ልጆችም ከተለያየ ቦታ ተመርጠው መጥተው እዛ ቦታ ላይ ንግግር እንደሚያደርጋላቸው እርግጠኛ ነኝ እንግዲህ አቶ አንዳርጋቸው ምናልባት እነዚህ መድረኮች ያስገኙትን ጥቅም በተመለከተ አንዳንዶች ማብራሪያ ሲሰጡት ወይም ደግሞ በጉዳዩ ላይ አስተያየታቸውን ሲያቀርቡ አንድም ፍርሃት በጣም ይንጠዋል ሰው እንግዲህ በእንደዚህ አይነት አገሪቱን በያቅጣጫው መከራ ውስጥ የከተተ ሰው እንቅልፍም ተኝቶ የሚያድር አይመስልም እንግዲህ እነሱ እንቅልፍ ተኝተ ታውቃለህ ወይ ብለው ሲጠይቁት ስራ እየሰራ መስሏቸዋል ስራ እየሰራ ግን አይደለም ፍርሃት ስጋት አለበት በአራቱም አቅጣጫ ያለው ችግር ከባድ ነው ያን ችግር ያስታግስልኛል ብሎ ይሆን ሰብስቦ አጠገቡ እንዲሚያናግራቸው ከዛም አንጻር ሊሆን ይችላል ብለውም ይገምቱም አሉ ወይም ደግሞ ለምዕራባውያን ሀገራት ይኸው ህዝብን እያነጋገረ ነው ወደ መፍትሄ ለመምጣት የህዝቡን ችግር እያዳመጠ ነው የሚልም መልእክት እነሱ እንዲደርሳቸው ይሆን ከምን አንጻር ነው ምናልባት አሁን አራት ሳምንት አምስተኛ ሳምንት ሄዷል
بزوكي ساراوش درسوال كوچيم كمن منصار غن ايتوبيا اونات اون مكراو قتلوال منم يتغني مفتي حساب يلم يا مندنو ميبالو يا غراوي مككر كوميشنوم تتكفتونا اني لا وياچو يلال يبلصغنا عند قرنچاف صفات بيت نو يمسلو يمككر كوميشنوم ስለዚህ ምን ብለን እንወሰደው ይሄንን አጠቃላይ ደምደመን سنወስደው ያብየን መድረኮች ምን ብለን ልንጠራው እንችላለን? የፍራት ማስተጋሻም ተመለከትከው መድረኩ ላይ ቦዲ ላንጉዌጆቹም አሉ እኮ ብዙ ነገሮች ነው አሁን እዚህ ውስጥ እኮ ግዜ ማጥፋት ስላልነበን የረባ ነገር ስላልሆነ ነው እንጂ በተስፋ መቁረጥም በኩል የሚታዩም ነገሮች አሉ በዚህ መድረክ ላይ አንተ እንግዲህ ተመርጠው ከመጡት ሰዎች መካከል ትንሽ እንኳን እንደው የረባ ጥያቄ ሰዎች ያቀርቡ በምን ያህል ቁጣ በምን ያህል እብሪት መልስ እንደሚመልስላቸው ያያየነ ነው እንዲህ አይነት ተክላላ ተሰብሳቢዎችን የሚያናግርበትና የሚጠቀምባቸው ቃላቶች ሁኔታዎችን የሚገልጽበት መንገድ ከተመለከትክ ራቸውስ ጨምሮታል አልጨምረውም ሌላ ነገር ሆኖ ግን ዴስፐሬት ሆነ የሚዘውን የሚጨብጠውን ያጣሰው የሚመስሉ ነገሮች ይታዩበታል አንተ ልባም ስትሆን ደፋር ስትሆን ስጋት የሌለብህ ስትሆን ጀግና ስትሆን በደንብ ነገሮችን አውቃለሁ ብለህ ስታስብ ብዙ ጊዜ ከእንደነዚህ አይነት ሰዎች ትህትና ነው የሚወጣው ጀግንነት ባለጌ ያደርግም ያለው ሰው እንድትዋደድ አይደለም ያደርጋለው ኢንፋክት ጀግንነት ጣላትን እንኳን ቆስሎ ደክሞ በመታገኝበት ሰዓት ላይ በትህትና በፍቅር እንድትይዞ የሚያደርግ አይነት ሰባዊ ነገር የሚሰጥ ነገር ነው ዕውቀት በጣም ሲኖርህ ተመሳሳይ በሆነ መንገድ ነው አያቁም ብለህ የምታስባቸውን ሰዎች በንቀት ቁልቁል የምታይበት ነገር ሳይሆን የራስን አለማወቅ ምጭምር ስለሚያስተምርህ ባወቅ ቁጥር የሰዎች አለማወቅ በአሉታዊ መልኩ አይደለም የምትመለከተው ራሳቸው ሌቨል ወርደ አንተ በሚገባቸው መንገድ ልታናገራቸው ነው የሚጋብዝ እዛ መድረክ ላይ የምትመለከታቸው ነገሮች ግን እንዲህ አይነት ነገር አይደለም የሚያሳዩት ያለው ያሰበው ነገር በሙሉ የቃዣው ነገር በሙሉ የተሳካለት ያልሆነ ሰው እንደሆነ ነው ከዚህ አይነቱ ነገር ወደ ፍራቻ ተቀይሯል ወይ ከመድረኩ የማየው ነገር አይደለም ያንን ማየት ምን ይችላል ጥበቃውን ምን ይላል አጣናክሯል በዙሪያው አንዳንድ የምንሰማቸው ነገሮች አሉ ከፍራቻ ጋር የተያዙ ነገሮች ለማዋረድም ብቻ አይመስለኝም ያለው አትሪያርኩ እንዲፈተሹ የተደረገው እውነት ለመናገር በእብደት ደረጃ የሚሄድ ፍራቻ ውስጥ መግባት ጀምር ነው ቅድም ያልኩ ነው ጀግና ብትሆን ኖሮ ፓትሪያርኩን አትፈትሽም ነበር ወደ እብደት የጨመረ ፍራቻና ምሰራውን ምትይዞን ያሳጣ ነገር አለ ማለት ነው ብዙ ነገሮች እየተደረጉ እንደሆነ ማንንም ሰው በቀል ድሮ በቀላሉ ማግኘት የሚችሉ ሰዎች በቀላሉ ማግኘት የማይችሉበት ሁኔታ እየተፈጠረ እንደመጣ ቁጥጥሩ የጠበቀ በተለይ በሱ ዙሪያ የሞኑን ምንሰማበት ነገር ፍራቻም እየጨመረ እንደመጣ የሚያሳይ ነገር አለ። መድረኩ ቅድም ያልኩትን ሞር ከሌላው ከፍራቻ የበለጠ የሚያሳየው የሚዘውን የሚጨብጠውን ያጣ ሰው መሆኑን ነው እኔ እንድረዳ ያደረገኛለሁ። ጭንቀት ውስጥ እንደገባ ፍራቻና ጭንቀት ሊያዩ ጭንቀት ውስጥ እንደገባ የምትመለከተው ነገር አለ። ምክንያቱም የሰውነት ቋንቋ የሚባል ነገር አለ። ቦዲ ላንጉዌጅ በፊቱ ላይ የምታየው ገጽታው ላይ የምታያቸው ፊቱ ላይ የምትመለከቱም የማዲያቱም መብዛት አንዳንድ ጊዜ ፊቱ ማያበጥም እኔ ሁሉም ነገር ነው ለማየት ሞከረው ኢንተረስት ስላለኝ የስነ ጽሁፍም ከንደ ፖለቲካኛ ብቻ አይደለም በዙሪያ ያለውን ነገር በሙሉ ቁጭ ያሉትንም ሰዎች እንዴት እንደሚያዩት ሁሉ እሱ ያያቸዋል ወይ አንዳንድ ሁሉ ነው ማለት ያለው ምክንያቱም አንዳንዶቹ በከፍተኛ ምጸት ሁሉ የሚያዩት አሉ በከፍተኛ ውድ ነው ብሎ በመገረም የሚያዩት ሁሉ ሰዎች አሉ። አይ ዶንት ቲንክ እሱ እዛ ላይ ተቀምጦ ግን ሁሉም እንደሚያዳምጡት ሁሉም የሚለውን ነገር እየሰሙ እንዴት አይነት ብቁ መሪ አለን ብለው እንደሚሄዱ አርጎ ነው የሚመለከተው። ኢቭን ተመርጥ የመጡት ሳይቀሩ እንኳን ፊታቸውን አነባዋለሁ። እና በአጠቃላይ ብቻ ነው ሚዝና የሚጨብጠውን ያጣ መሪ አድርጌ ነው እየተመለከትኩት ያለው አብይ
እንግዲህ አቶ አንደርጋቸው ሌሎች ርዕሶችም አሉ ግን አሁን በቀጥታ ወደ ወቅታዊ የፋኖ እንቅስቃሴ ልምጣና አንዳንድ ነገሮችን እናንሳ ያው በቅርብ ከፋኖ እንቅስቃሴ ጋር ጎላ ብሎ የሚጠቀሰው የጉና ክፍለ ጦር አዛዥ ሻለቃ ውባንተ አባተ ወይም ደግሞ በኋላ ላይ የማረግ ስም ሰጥቶታል የጉና ክፍለ ጦር ሜጀር ጀነራል ውባንተ ብሎታል ከሱ ህልፈት በኋላ መስዋዕትነት በኋላ ነገሮች በጣም ተጠናክሮ ቀጥሏል እንደምንሰማው ኮነሬሎች ከፍተኛ የጦር መኮንኖችም እየተማረኩ እየተገደሉ ነው ያው ስካውን መንግስትም አላስተባበለም ሁለት ብርጋዴር ጀነራሎችም ከዚህ አንጻር ስማቸው እየተነሳ ነው እርምጃ እንደተወሰደባቸው በእርግጥ መንግስት ስካውንም ስለነዚህ ማስተባበያም ማረጋገጫም አልሰጠም አጠቃላይ የፋኖ እንቅስቃሴ ምን ደረጃ ላይ ይገኛል እንግዲህ ስምንተኛ ወር አልፏል አመቱ ሊመጣ ነው ምናልባት ለውጥ አለ ወይ በአገዛዙ ላይ ፈጠረው አጠቃላይ ኪሳራ ምን ይመስላል ፋኖስ ወደፊት ከነበረበት አንጻር መግፋት ይችላል የሚለውን ነገር ስናነሳ ምን እናያለን አቶ አንደርጋ ቅድም እኮ ስናነሳ አንዱ በዚህ በሰላም ጉዳይ ላይ በደህንነት ጉዳይ ላይ መንግስት የከሸፈ መንግስት የሆነ እንዲሄድ ካደረጋቸው ነገሮች መካከል አንዱ እና ዋነኛው አማራ ህዝብ የደረሰበት የነበረውን ጥቃት ለመከላከል ቆርጦ ተነስቶ የወሰዳቸው እርምጃዎች ናቸው። ይህንን መንግስት እዚህ አይነት የሚይዘውና የሚጨብጠው ነው ያሳጣው። ያለ የሌለ ኃይሉን አማራ ክልል አስገብቶ ቅድም ያለውን ሰራዊቱ በስፋት የሚማረክበትን መሪዎቹ አሁን እንዳልከው የሚሞቱበትን በየቲክቶኩ ፋኖች እየወጡ ብርሃኑ ጁላን የሚያመሰግኑበትን ትጥቃችን፣ የጥይታችን፣ የስንቃችን ጌታ እናመሰግንሃለን የሚሉ አንዳንዶቹ እንደውም በሚያሸንፉበት ሰዓት ላይ የአማራ የወረዳ ፖሊስ አዛዥ እናደርጋለን ሁሉ ቃል በል ገብተውለታል ያለው ሲያሸንፉ እንዳየሁት ከሆነ በዚህ ደረጃ የአብይ አህመድን ቅድም ያልኩትን የብልጽግና ወታደራዊ ክንፍ የሆነውን የሀገር መከላከያ ተብሎ ተቋቁሞ የነበረ ነገር ወደዚህ የወታደራዊ ክንፍነት ራሱን የቀየረውን የብርሃኑ ጁላ ጦር በዚህ ደረጃ አምጥተውታል ያለው። ስለዚህ በጦር ሜዳ ላይ የተገኘ ከመጀመሪያው ጀምሮ እስካሁንም ሰዓት ላይ የተገኘ ያለው ድል እጅግ የሚገርም ነገር ነው። ማንም ያልጠበቀው ነገር ነው። ስርዓቱም እናውቃለን አይደለም። በሳምንት በ15 ቀን ውስጥ ጠቅላላ ሱሪውን አስፈትተን መሳሪያውን ቀምተን እንሄዳለን የአማራን ህዝብ ብሎ ነው የገባበት ያለው። ስምንተኛ ወር መጥቷል ያለው የሱሪውን እየፈታ እየደቀቀ እየሄደ ያለው ይህን እፈጽማለሁ ብሎ የመጣው የኦሮሞ ብልጽግና የወታደራዊ ክንፍ የሆነው የሀገር መከላከያ የሚል በብራኬት ውስጥ የምታስቀምጠው ኃይል ነው እና ይሄ እንዳለ ነው። ይሄ ነገር የወታደራዊ የሆነውን ዘርፍ እንመልከት። በወታደራዊ ዘርፉ ይህንን እንበልና ከወታደሩ ዘርፍ ውጭ ያለው የፋኖ እንቅስቃሴ ግን አሁንም ቢሆን ብዙ ስራዎች ገና ይቀሩታል ያለ። በጎጃም በጣም ጥሩ ሁኔታ ተፈጥሯል። የጎጃም ሁኔታ ራሱንም ጥሩ ሁኔታ ለመፍጠር ያመቻቸ ነው የነበረው። በተወሰነ ደረጃ የፖለቲካ ፍላጎትና የፖለቲካ ስራ የሚሰሩ አካላት እዛው ፋኖ ውስጥ የነበሩበት በነዘመነ የሚመራው ክንፍና የጎጃምን ወታደራዊ እዝ ያቆሙት ኃይሎች እዛው መሬት ላይ አንድ ላይ ከፋኖ ጋር የነበሩበት ሁኔታ ነው የነበረው። ጊዜ ፈጀባቸው። ነገር ግን ሁለቱም አንድ ላይ መጥተው ጎጃም ውስጥ አንድ ጎጃም አማራ ፋኖ እዝ መመስረት ችለዋል። ነገር ግን በጣም ወሳኝ የሆነው ነገር ተመሳሳይ በሆነ መንገድ በጎንደርም በሁሉም በሸዋም የጎጃም ፋኖ እዝ አይነት ተመስርቶ ማለቅ ነበረበት ባይ ነው። በጣም የተጎተተ ነገር ነው። ይሄ ባላለቀ ቁጥር ራሱን የቻለ ብዙ መዘዞች አሉት። ያ ነገር አልቆ እንደውም ወደ አንድ የአማራ ፋኖ እዝ እና የአማራ ፋኖ የወታደራዊ ኮማንድ፣ የፖለቲካ ኮማንድ የሚባሉ ሁለት ትልልቅ ነገሮች መውጣት ነበረባቸው። ባለመውጣታቸው የተነሳ የአማራ ህዝብ መከራ እየተራዘመ እየሄደ ነው ያለው። በቀላሉ መቋጨት የሚችል በቀላሉ መሸነፍ የሚችል ጠላት እድሜው እየረዘመ የሚሄድበት ሁኔታ ነው የተፈጠረው። እድሜው ተራዝሞ ይተርፋል አይደለም ትልቁ ስጋት፣ የሚከፈለው መስዋዕትነት ማሳጠር
ወሳኝ በመሆኑ የተነሳ ይሄን ሊያሳጥሩ የሚገቡ ስራዎችን መስራት ይጠይቃል። ስለዚህ አሁን እነዚህን እዞች አቁሞ በጎንደርና በሸዋና በወሎ ያሉትን ከጎጃም ጋር አንድ ላይ አድርጎ ወደ አንድ አማራ ወታደራዊ ዝና አንድ አማራ ፖለቲካዊ እዝ ኮማንድ ወይ ፓርቲ ዋቴቨር ስም ይኖር ብቻ የሚወጣ ነገር በጣም ወሳኝ ነው የሚሆነው። እነዚህ አለመደረጋቸው ትልቅ ስብራቱ ነው ብዬ ነው የማስበው። እነዚህ ነገሮች እንዳይሳኩ እንቅፋት የሆኑ ነገሮች ደግሞ አሉ። ጋለፈው ጊዜም ተናግሬያለሁኛለሁ። ከጎጃም ውጪ ያሉ ቦታዎች ላይ የተለያዩ እዞች እኛንን ጎንደር የሸዋ ወሎ እዞች እዝነን የሚሉ አሉ። ያንናኑ በመታናገርበት ሰዓት ላይ አብዛኛውን ሰራዊት ተሰበሰብኩት እኔ ነኝ ሌላው እዝነኝ የሚለው ትንሽ ነው ያለው ውጊያ ማያደርግም ነው የሚል ያለው እና እንደዚህ አይነት መሳሳቦች በነዚህ በሶስቱ ክፍለ ሀገሮች ውስጥ መገኘት በጣም በጣም ለትግሉ አመጥፎ ነው። ወደ አንድነት መጥተው እንኳን ትልልቅ ክፍለ ጦር ምናምን የያዙ ኃይሎች ብቻ አይደለም ሻለቃ ከሻለቃ በታች ያላችሁ ያሉት ንፋኖች አሰባስቦ የክፍለ ሀገሩ አንድ እዝ መመስረት በጣም ወሳኝ የሆነ ነገር። ይሄንን ነገር እንዳይደረግ ትልቁ እንቅፋት የሆነው በተለያየ መንገድ ከውጭም አንዳንድ ጊዜ ከሀገር ውስጥም እኔ የማውቀው ነገር ስላለ ነው። ከሀገር ውስጥም በእነዚህ የተለያዩ የፋኖ እዞች ላይ ተጽዕኖ የሚያሳድሩ በተለያየ መንገድ ድጋፍ ሲሰጧቸው የነበሩ እነሱ የሚፈልጉትን ነገር ብቻ እንዲፈጽሙ ለማድረግ ከሚደረግ ግፊት ወደ አንድነት እንዳይመጡ የሚያደርግ ስራ እየተሰራ መሆኑ ነው ይህ ትልቅ ችግር የፈጠረው። መሆን ያለበት ኢንፋክት በውጪ ያሉ የተለያዩ የፋኖን አካላት የሚደግፉ ኃይሎች ማድረግ የሚገባቸው እንደውም ካልተባበራችሁ፣ እንደውም እናንተ አንድ ሆናችሁ ወይ ክፍለ ሀገሩን አንድ እዛ ቆማችሁ ቶሎ ብላችሁ ከጎጃም ጋር ሆናችሁ የአማራን እዝ ካልመሰረታችሁ የእኛ ድጋፍ ለረጅም ጊዜ አይቀጥልም ነው እንደውም መባል ያለበት። እና እኔ በውጭ ለሚገኙት የተለያዩ የአማራ ፋኖ ድጋፍ ለሚሰጡ ኃይሎች የሚመክረው ነገር የሚደግፉት የፋኖ አካል ለብቻው እንዲሄድ ወይ የተወሰኑትን ኃይሎች ብቻ ይዞ እንዲሄድ ከማበረታታት ይልቅ ከጎኑ ካሉት ጋር ተነጋግሮ ተመካክሮ ሌሎችም አካላትን መካከል ገብተው የሚያስማሟቸውም ከሆነ እንዲስማሙ አድርጎ አንድ ወጥ የሆነ የፋኖ ወታደራዊ እዝ ጥሎ ቅድም ወዳልኩት የአማራ ወታደራዊ እና የአማራ ፖለቲካዊ ኮማንድ መፈጠር የሚችልበትን ሁኔታ ማምጣት ያስፈልጋል። ያ እስካልሆነ ድረስ የአማራ ህዝብ ስቃይ የቅርቡም የሩቁም ስቃይ በቀላሉ የሚያጥርበት ሁኔታ አይፈጠርም። እንደገና ደግሞ ከዚህ ጋር ተያይዞ ይሄ የአማራ ፋኖ አንድ መልክ ይዞ አንድ የፖለቲካ ቅርጽ ይዞ አንድ ወታደራዊ ቅርጽ ይዞ ይመጣል ብሎ የሚጠብቀው ቅድም የሀገሪቷን ሁኔታ ስንዘረዝር በጣም ጭንቀት ላይ የወደቀ እንዴት እንገላገላለን የሚል ሰፊ ማህበረሰብ በመላው ኢትዮጵያ አለ። እሱ ከስቃይ የሚወጣው እንዲህ አይነት ተፈጥሮ ከእሱ ጋር በሚኖረኝ ግንኙነት ከእሱ ጋር በሚፈጥረው ህብረት አንድነት ነው ብሎ የሚያስብ ነው። በብዙ መልኩ ከብዙ የክልል በየክልሉ ካሉ ውጭ ሀገርም ካሉ ከክልሉ ውስጥም ተቀምጠው የማገኛቸው ሰዎች አሉ። የፋኖ እንቅስቃሴ የአማራ ብቻ ነው ብለው የማያምኑ መሆን ጀምረዋል። ያለው የእኛም መዳኛ እሱ ብቻ ነው፣ አገር ያተርፋል ብለው የሚያስቡት እሱ ብቻ እንደሆነ አድርገው የሚናገሩ ነው የሆነው። እና አንድ ወጥ ሆኖ መምጣቱ የአማራን ስቃይ ብቻ ማሳጠር አይደለም፣ በርካታ የኢትዮጵያ ስቃችን የሚያጥርበትን ሁኔታ አማራ ጋር በመሆን እንፈጥራለን ብሎ የሚያስብበት ሁኔታ አለና አገርም የገባችበትን ስቃይ ማሳጠሪያ ዋናው ትልቁ ጉልበት የሚመጣው ቅድም ዩኒፋይድ የሆነ አንድነት ያለው በራሱን የቻለ ከየት ተነስቶ ወዴት እንደሚሄድ ሮድማፑን ግልጽ ለሁሉም የሚያደርግ አሁን በተበታተነበት ሁኔታ ሮድማፕ ማውጣት አይችልም። ሮድማፕ ማውጣት ወይ ማኒፌስቶ ማውጣት ትልቅ ነገር አይደለም፣ ያለው በአንድ ጀንበር የሚያልቅ ነው። ነገር ግን የሁሉም አማራ አንድ ወጥ የሆነ ተቀባይነት ያለው ማኒፌስቶ ማድረግ ነው ትልቁ ችግር፣ የፍኖተ ካርታ ማድረግ ነው ትልቁ ችግር። አንድ ሳይሆኑ ምልህ በሁለት በሶስት ቀን ብዙ ነገር ሰነድ ማቅረብ ይቻላል። ትልቁም ነገር አይደለም። በጣም ግልጽ የሆኑ አጀንዳዎች ናቸው የአማራ ፋኖ ያለው። ነገር ግን ይህን የሚጻፍ ነገር የጎጃም ብቻ ደግፎት የጎንደር የማያውቀው የጎንደር ደግፎት የወሎ የማያውቀው ወሎ ብሎ ሸዋ የማያውቀው ከሆነ ትርጉም የለው፣ ለራሱ ለአማራ ሕዝብ ትርጉም የለውም።
የተቀረው ማንድ ሆነ ያማራ ፋኖ ባንድ ቃል እንዲናገር ባንድ መስመር እንዴት ለሚፈልገው ኢትዮጵያ ምስጥርጉም አይኖርም ከዛም አልፎ ዓለም አቀፋዊ ተጽኖም አለ ዓለም አቀፋዊ የሆነ ለተለያዩ መንግስታት የፋኖን እንቅስቃሴ አንድ ቦት በሆነ መንገድ ሲገለጽ ማየት ይፈልጋሉ ምክንያቱም አስተማማኝ የሚሆነው አንድ ወጥ የሆነ ተቋም ሆኖ በዚህ መንገድ ሄደን አገሪቱ ውስጥ ያሉትን ችግሮች እንዲናቃላቸዋለን የኛ ፍኖተ ካርታ ሄኖ ወይ ማኒፌስቶ ሄኖ የሚል ነገር የማቅረብ ጉዳይ በጉጉት የሚጠብቁት ነገር ሆኗል ያለው ስለዚህ ለዚህም በጣም ወሳኝ የሆነ ነገር ነውና ወታደራዊ መስኩ እየተገኘ ያለውን ድል ከተበጣጠሰ ወደ ወሃደ ነገር በሚሄድ የበለጠ ትልቅ ማድረግ ባጭር ጊዜ ውስጥ ይሄ ተመናመነ የመጣውንና መግቢያና መውጫ ያጣ ያለውን ያብይን መንግስታዊ ስርዓት እድሜው በቀላሉ ማሳጠር የሚቻልበት ሁኔታ ማምጣት ይቻላል ብዬ ነው ማስበው። ይሄ ጎደለው ስራ በደም መሳራት መቻል አለበት። ምናልባት አድርጋቸው ትግሉ ድንገት የተጀመረ ነው ማለት ያው ብሶት አለ ጭቆናውን ሁሉም በቤቱ አምቆ ይዞ የነበረ ነው። ነገር ግን አብይ አህመድ ድንገት ትጥቅ አስፈታለሁ ብሎ ሲገባ ከዛም ተጠራርተው በራ የወረዱ ናቸው፣ ጫካ የገቡ ናቸው። ወይ ወደ አንድነት የመምጣቱ ነገር አንተም እንደገለጽከውኛም በተለያየ መልኩ በዚህ ከፋኖ አመራሮች ጋር ባለን ግንኙነት የምንረዳው ነገሮች አሉ። በእርግጥ ሳይፈልጉ ቀርተውም ነው ወይ? ሁሉም ስለ አንድነት ያወራል። ምንድን ነው የያዛቸው? ምንድን ነው ወደዛ እንዳይመጡ ያደረጋቸው? አሁን ለውጥ አለ፣ እውነት ለመናገር ትልቅ ለውጥ አለ። ያ ለውጥ ለምን አልፈጠነም? የራሱን ሂደት ጠብቆ ነው የሚሄደው። እሱ እንዳለ ሆኖ አለመፍጠኑ በእርግጥ ያስከፈላቸው አንዳንድ በጣም በጣም ውድ የሆኑ ዋጋዎች አሉ፣ እሱን እንረዳለን። ግን ያሳየውንም ፕሮግረስ ምክንያቱም አገዛዙ በሁለት ሶስት ሳምንት ውስጥ ትጥቅ አስፈታለሁ ሱሪ ያስወልቃለሁ ብሎ ገብቶ ስምንት ወርም ሆኖት ከእንደገና ሌላ ተጨማሪ አስቸኳይ አዋጅ ጊዜውን አራዝሞ መሳሪያውን ትጥቁን ፈቶ መከላከያ ሰራዊት የሚባለው እውነት ለመናገር አማራ ክልል ላይ መከላከያ ሰራዊት ፈርሷል። አንዳንድ የፋኖ አመራሮች እንደሚነግሩን መከላከያውን ሙሉ በሙሉ ማፍረስ ይቻላል፣ ግን በጣም ከባድ የሆነ ቀውስ እንዳይመጣ በተለይ ሀገር የሚጠብቅ አሁን እየጠበቀ ነው ለማለት አይደለም፣ ሀገር የሚጠብቅ አንድ የሆነ ወጥ የሆነ ኢትዮጵያዊ መከላከያ ኃይል በሌለበት ሁኔታ ይሄ ያለችውን መከላከያ ማፍረስ እጅግ አደገኛ ነው በሚል አርቆ አሳቢነት በተወሰነ ደረጃ መከላከያውን ሙሉ ምት እያረፈበት አይደለም። ከዛም አንጻር በዚህ ደረጃ የሚያስቡ የፋኖ አመራሮች አሉ። ሩቅ የሚያስቡ አንዳንድ ጊዜ በትንንሽ ነገሮች ጊዜ የሚወስድባቸው እንደሆነ የተረዳሁት። ለማንኛውም እናንተ በደንብ መሬት ላይ ያለውን ነገር ታነባላችሁ፣ ብዙ ነገሮች አሉና እንደው ዋና ዋና የሚባሉ ችግሮች ምንድን ናቸው? ወደ አንድነት እንዳይመጡ እየመጡ ነው፣ ግን ጊዜ የወሰደበት ምክንያቱ ምንድን ነው? ምልህ መጀመሪያ ያነሳው ነገር ትክክል ነው። እንደውም ጉዳይ በራሱ የጎበዝ አለቃ የራሱን ትጥቅ ይዞ እንደውም ጉዳይ ነው አኖ የፈነዳው፣ ሁሉም ፈነነበት ሁኔታ የተፈጠረው። ይህንን አሰባስቦ በክፍለ ሀገር ደረጃ አይደለም፣ በአንድ ወረዳዎች ውስጥ እኮ በርካታ የጎበዝ አለቆች የሚመሩት ፋኖች የነበረበት ሁኔታ ነው የነበረው። ከዛ ጋር ስታወዳደረው ብዙ ብዙ እድገት ብዙ ለውጥ መጥቷል። ነገር ግን በዚህ በመጣው ለውጥ ተኩራርተህና ተመጻድቀህ እንዳትቀመጥ የሚያደርግ ደግሞ ሌላ ትልቅ ፕሬዠር አለ፣ ትልቅ ችግር አለ። ጦርነቱ በአማራ ሕዝብ ላይ እያሳደረ ያለው አጠቃላይ የሆነ ድቀት፣ መጎሳቆል እና ደግሞ መንግስት ሆን ብሎ ይሄ እንዲራዘምም በመፈለግ የሚሰራው ስራ አካል በመሆኑ የተነሳ ወታደራዊ በሆነ መንገድ ፋኖ ማሸነፍ ሲያቅተው የአማራ ደግሞ በአደባባይ ወጥተው ተናግረውታል። ያለው የአማራን ህዝብ መሰረታዊ ግልጋሎቶች እንዳያገኝ በማድረግ መንገድ በመዝጋት የኤሌክትሪክ፣ የኢንተርኔት፣ የውሃ አገልግሎቶች እንዳያገኝ፣ ህክምና እንዳያገኝ በማድረግ ይህንን አይነት መከራ ውስጥ ስንጨምረው ለዚህ ሁሉ አበሳ ያበቃን ፋኖ ነው በሚል በፋኖ ላይ ይነሳል የሚል እዚህ ፋኖና ህዝቡ ተለያይቶ የቆሙ አድርጎ የሚያይ አይነት እይታ ይዘው ስራዬ ብለው እየሰሩበት ያለው ነገር ምልህ ህዝቡ ከፋኖ ጋር በአንድ ላይ ተቀላቅሎ የሚያካሄደው ህዝባዊ ትግል በመሆኑ የተነሳ እንደሚያስቡት ቀላል አይሆንላቸውም። ነገር ግን መከራውና ስቃዩ በአማራ ህዝብ ላይ በአጠቃላይ ቀላል አይደለም። ይሆን ይህንን ማሳጠር
راسون يشال سراي بلو تبلو يمي مروت يفان نومروش لياسو باتي قبا كمان نيوم نگر بلايا آند لارغا چه يمي قبا اني كمان نانسالو يمي لاندو مكنياتي هنو ايغو متلو نگر نو دمو مي تبكم نگر نو يزاينتو نگر تهزب سكاينا امارا نسانت بلايا اندال هون ثرتو آندو لاندو بوتا لب قوم بيهون ሌሎች በዙሪያቸው ያሉ ተጽዕኖ ማድረግ የሚችሉ ሰዎች ይሄንን እንዲያደርጉ ግፊት አድርገው ወደ አንድ እንዲመጡ ማድረግ ምርጫ የሌለው ነገር ነው። ረጅም ጊዜ መውሰዱ ለነገርም አይገባ ምናምን የሚል ሰበብ መፍጠር ትክክለ ያሆነበት ሰዓት ላይ ተደርሷል። ፕሮግረስ አለ አው ነገር ግን አሁን መሬት ላይ ያለው ግን ከዛ በላይ ፕሮግረስ እንዳይኖር ያደረገው መጀመሪያ የተነሳበት የተባታተነ ነገር መሆኑ አይደለም። አሁን ከውጪ ተጽዕኖ የሚያሳድሩ ኃይሎች መኖራቸው ከውስጥም እኔ ካልመረው ብለው በኢጎ ምክንያት የሚጣሉ ሰዎች መኖራቸው ከውስጥ ማገር ውስጥም አሉ። ከአገር ውጭ ብቻ አይደለም ተጽዕኖ አሳደሪዎች አሉ። በአገር ውስጥ በፋኖ አደረጃጀት ውስጥ የሌሉ ነገር ግን በፋርኖ ስራ ውስጥ እንግባ የሚሉ የፖለቲካ አካላትም አሉ። በተወሰነ ደረጃ የፋኖን እንቅስቃሴ የሚደግፉ ሀብት ያላቸው ሰዎችም በተወሰነ ደረጃ የሚያሳድሩ ተጽዕኖ እንዳለና ካለ እነዚህን ሁሉ አካላት ግደለም ውሎ አድሮ የሚመጣው ተቀላላ ለውጥ በአማራ ክልል የሁላችሁንም መብት የሁላችሁንም ጥቅም የሁላችሁንም ደነት የሚያስጠብቅ ይሆናል። ትልቁን ስልልኝና አኑ ወደ አንድ የሚሄድበትን ሁኔታ ሁላችሁ ግፊት አድርጎ የሚል መልእክት ከመስተላልፈ እኔ አሁን ብዙ ማረጋቸው መስራቸው ነገሮች አሉ። ክፍፍል ባለባቸው ቦታዎች ላይ በግልጽ የምናገረው ነገር አለ። እናንተ ተከፋፍላችሁ ድረስ ተከፋፍላችሁ እርስ በርሳችሁ ለምትባሉት ነገር እኔ ማደርገው አንዳንድ የሚጠይቁኝ ነገር እኔ አላደርግም እስከ ማለት ነው የሚሄደው አላደርግም እና እንዲህ ማለት እኮ ይቻላል ያለው በቃ እና ያንን አይነት ነገሮች በማድረግ መሬት ላይ ያለው ሆኖ ስካውን የዘገየውን ነገር እንዳይዘገይ እንዲያደርገው ተጠቃሎ መጥቶ ቀደም እንዳልኩት ጎጃም ላይ በጣም ጥሩ ነገር ነው እየተካሄደ ያለው በጎጃም መልኩ መጥቶ ከዛ ወደ አንድ አማራ ያፋኖ ነገር መምጣቱ ወሳኝ ነው። ቀደም ያልከው የዚህ የሰራዊቱ መፍረስ እናም እሱን ልታስቆም የምትችለው ነገር አይደለም። ለሱ የሱ አይነት ሁኔታ እንዳይፈጠር ምን እናርግ የሚል ነገር መምከር የምትችለው በጎጃም ፋኖ ወይ በጎንደር ወይ በሸዋ ፋኖነት ብቻ ቆም አይደለም። እንደ አንድ አማራ ፋኖ ሆነ በምትመጣበት ሰዓት ላይ ያገሪቷን ሁኔታ በስነ ስርዓቱ ገምግመህ አገሪቷ በወታደራዊ መልኩ እንደ አንቺ ግሩስ ልትወድቅ ይችላል። ስለዚህ ምን እናደርግ ወደሚል ነገር ተመጣጣለ። በዲፕሎማሲ መልኩ ያለውን ችግር ተንትረ ተመጣጣለ። ያገሪቷ ኢኮኖሚ ሁሉ የሚያሳስብ ሁኔታ ይሆናል። በማህበራዊ ሰርቡም ያሉትን ችግሮች የምትተነተንበት ይሆናል። ለነዚህ ነገሮች ወታደሩ ብቻ አይደለም መፍትሄው። የተለያዩ ክልሎች ውስጥ ከሚኖረው ህዝብ ጋራ ይሄን ስርዓት ከሚገዳደሩ እና መንግስት ስርዓቱን ከሚቃወሙ ኃይሎች ጋራ ምን አይነት ጥምረት ምን አይነት ህብረት ምን አይነት ትብብር መፍጠር ይቻላል? እንዴት በሁሉም ቦታ ላይ ይሄ መንግስት አንድ ቀን መቀመጫው እንደወለቀ እንስራ በውስጡ ያዘውን ነገር በሙሉ ዘርግፎ ሊሄድ ይችላል ያለው የዛ አይነት ሁኔታ ውስጥ ነው ያለው። መቼ እንስራው መቀመጫው እንደሚወልቅ ነው ማናቀው ያለው ግን እንደዛ ሊሆን ይችላል። ያን አይነት ነገር በሚፈጠርበት ሰዓት ላይ አገር ያለ መንግስት የምትቀርበት አደጋ አለ። ለአንድ ቀን ያለ መንግስት የሚያደር አገር ኢትዮጵያ ትልቅ ችግር ውስጥ ነው የሚወድቀው። ይሄንን አስቀድሞ አይቶ እንዲህ አይነቱን ክፍተት እንዴት ነው ምንሞላው የሚለውን ነገር ለመወያየት ይሄ የተባበረ አንድ ወጥ የሆነ ነገር በፍጥነት መምጣት አለበት። አገሪቷ ወደዛ እየሄደች ነው። ቅድም ያቀረብነው እኮ በተለያዩ አርስቶች ያቀረብነው ትንተና መቼ ነው የሚሆነው ያልከው እኮ ነገም ሊሆን ይችላል። ለነገ ግን ፋኖ ዝግጁ ነው ወይ? አሁኑ ነው ትናንትና ነው ዝግጁ መሆን የነበረበት። ምክንያቱም ነገ ያደጋ አለ ፊት ለፊታችን እና ትብብርም አንድነትም ፈጥሮ ከተለያዩ አካላት ጋር እያንዳንዱ እነዚህ አካላት በሚንቀሳቀሱበት ቦታ እኮ ያለውን ህዝብ በማንቀሳቀስና የዝጋ አካባቢውን ሰላምና መረጋጋት እንዲጠብቅ በማድረግ በአካባቢው ምንም አይነት ሁካታ ዘረፋ እንዳይኖር በማድረግ የተወሰነ የተማከለ ነገር እስኪመጣ ድረስ እኮ አገሩን አረጋግቶ መቀጠል ይቻላል። ይሄንን ያልከባድ ነገር አይደለም። ነገር ግን አስቀድመው የቤት ስራን መስራት አለበት። በሁሉም ቦታዎች ላይ ካሉ አካላት ጋር እንዴት ነው የምንተባበረው? እንዴት ነው አንድነት የምንፈጥረው? እንዴት ነው ለሁላችንም ትልቅ ችግር ኪሳራ ሊያስከትል የሚችል አገራዊ ቀውስ ከመምጣቱ በፊት
ተመካክረን መፍትሄውን እናስቀምጠው የሚል ነገር ይጠይቃል ያለው ይሄንን በተመለከተ ትልቁ ስራ ትልቁ ሐላፊነት ይሄንን ነገር ለማስፈጸም የሚችልም አቅም ያለው በአሁኑ ሰዓት ላይ አፋን ወንቅስቃሴ ነው እሱ የዚህ እንቅስቃሴ ማዕከል ሆኖ ሌሎችን ማስተባበር ካልቻለ ቀድም ያልከው ራዊቱ እናቆየው ብለህ አንተ በሚኞት ልታቆየው አትችልም እናቃለን እኮ በተወሰነ ደረጃ በኃይል ስትመታው ሁሉም በየአቅጣጫው ነው አንግርና መድፉን ሜዳ ላይ በትኖ ወደ የቤቱ የነፍስ ወከፍ መሳሪያውን እየሸጠ የሚሄድበት ሁኔታ እንደሚፈጠር በታሪክ አይተነዋል እና በዛ መንገድ አይደለም ተታርፈው በምትሰራው የፖለቲካ ስራ በምትፈጥረው ትብብር በመላው አገሪቷ ካንተ ጋር የተናበቡ የሚሰሩ ኃይሎችን በመፍጠርና የተፈጠሩ ካሉ አብረ በመስራት ነው ይሄን ነገር የምትቋቋሙ ሌላ መንገድ የለው እንግዲህ አቶ አንደርጋቸው ምናልባት ከዚህ ጋር እየተያዙ መልስ ሊያገኙ የሚችሉ ሌሎች ጥያቄዎችም ይኖራሉ ምናልባት የረሳቸውም ካሉ ወደኋላ ላይ አስተውሳለሁ አሁን በቀጥታ ከዚህ ከአማራና ከትግራይ ጉዳይ ጋር በተያያዘ አንዳንድ የሚነሱ ነገሮችን ላነሳ ነው ሰሞኑን አንድ አጀንዳ ጀምረናል ፋኖና ህዋት አንድ ላይ ቢሰሩ ምንድነው ችግሩ የሚል አጀንዳ ከፍተናል አጀንዳው በርግጥ እዛ መንደር ብልጽግና መንደር ያለውን የልብ ትርታ አዳምጠን የመዘዝነው ርዕስ ነው ሰሞኑን አብዝተው ህዋትን እየነቀፉ ነው አብዝተው የሌለ መረጃ አምጥተው ፋኖና ምንድነው ህዋት አንድ ላይ እየሰሩ ነው በተለይም ደግሞ ለዚህ ማጣፈጫ አድርጎ ያመጡት ምሬ ወዳጆ ተቆስሎ መቀሌ እንዲታከም ተደርጓል በዋት እንደዚህ የሚባሉ ነገሮች እያመጡ ነው የብልጽግና መንደር ትንሽ የሆነ ድንጋጤ ውስጥ ያለ ይመስላል ይህንን አጀንዳ አየነውና ታዲያ ምን ችግር አለው ፋኖና ህዋት አንድ ላይ ቢሰሩ ምንድን ነው ችግሩ አብይ ሲሰራው ጽድቅ ሆኖ ፋኖና ህዋት ሲሰሩ ደግሞ ኩነኔ የሚሆንበት ምክንያቱ ምንድን ነው የሚል አጀንዳ ይዘን እያወራን ነው ከዚህ ጋር ተያይዞ ሰሞኑን የቀድሞ የኢንሳ ምክትል ዳይሬክተር አብይ አህመድ ወዳጅ የነበረው ኮሎኔል ቢኒያም ተወልደ እስር ቤት ታስሮ የወጣው አንተንም በተመለከተ ያነሳውን ቃለ መጠይቅ ሰምተናል። እዚህ ቃለ መጠይቅ ላይ የሚለው ነገርንም በደንብ ሰው ልብ ብሎ ሊከታተለው ይገባል። በአንተ እስር መረጃ በማቀበል መረጃ በመሰብሰብ ቀጥታ እጁ እንዳለበትም በጸጸት መልኩ ያነሳል። ግን ደግሞ ወደፊቱ ይታየዋል ኮሎኔል ቢኒያም አሁንም ነው ማለት አንዳርጋቸው በዚህ ጦርነቱም እንዳደረገ አቃሉ ምን ሲል እንደነበረ አቃሉ ብዙ ትርክቶችም እንደፈጠረ አቃሉ አጋጣሚ ሆኖ ግን እጣፈንታዬ ከአንዳርጋቸው ጋር ሳላወራ መቀየር አልችልም አልቻልኩም አሁን ማለት ጦርነት ገጠምን አይደል አዎ ጦርነት ገጥሜ ባሸነፍ ኖሮ እንደፈለኩት አደርክ ነበር አልቻልም እሱ ፌደራሉም አልቻለም እኛም አልቻለም አሁን የተለየ መንገድ መፍጠር ያለብን መነጋገር ብቻ ነው መፍትሄው የምክክር መድረክ አይደል አብሶሉት መነጋገር ነው ሶ ቀድሜ እንደ ጠላት ጉንበት ሰባት ነው ይሄ ሰውዬ ጠላት ነው ብዬ ወደ እስር ቤትም እንድገባ መረጃ ከማመርተለት ሰው ጋር ቆጭ ብዬ ማውራት አለብኝ በቃ ስቃዩ ማዳመጥ መቻል አለብኝ እይታው ማየት መቻል አለብኝ አጥፍቼው አልችልም ሞክር ያለኩ ለማጥፋት ማሞከርኩኝ አልቻልኩ ሶ እንደዛ አይነት ነገሮች ነውና መፈጠር ያለባቸው ሶ የኔ ምክንያትም አለበት ለማለት ያክል ነው አሳች አሁን የመጣ ስርዓት አይደለም በሙሉ ይሄ ግልጥልጥ እንዲለን ያደረገው ነገ ምን ሊከሰት ይችላል? እኔና አቶ አንዳርጋቸው አንድ ላይ መነጋገር ካልቻልን የዚች ሀገር ችግር አይፈታም። መነጋገር መቻል አለብን የሚል ጥሪ የሚመስልም ነገር ነው ያለው። ና አቶ አንዳርጋቸው እንዴት ነው የትግራይና የአማራ ማህበረሰብ ይሄ ሲባል ኦሮሞን ጥግ ለማሳያዝ አይደለም። ይሄ ነገ ከነጎዳ ሁሉም ኢትዮጵያዊ ያልተሳተፈበት ለውጥ ትርጉም አይኖረውም። ተመልሶ እዛው ታጥቦ ጭቃ ነው የሚሆነው። ነገር ግን አብያውን አነጣጥሮ ሁለቱም ማህበረሰብ ሊያጋጭ አሁን ደግሞ የውልቃይትን ጉዳይ መዞ ካርዱን ፊለፊት ጥሎታል ያንን ካርድ አድርገኛ አቅጣጫ እየተከተለን ያለው እስቲ እንዴት አዩ የዚህን ሐሳብ ይሄንን በተለይ ዋትና ፋኖ አንድ ላይ ቢሰሩ ምን ችግር አለው ብለን የመዘዝነውን አጀንዳ እንዴት ታያለ በተለይ ለኮሎኔል ቢኒያም መልስ ካለ በዛው መልስንም ልንሰማን እንችላለን
ሰምቻለሁ እኔ ኮነረል ቢንያምን ሙሉ ኢንተርቪውቹን ያዳመጥኩት ያለው በጣም ሪፍሬሽንግ ነው እንዳጋጣሚ ሆኖ የኮነረል ቢንያም በተፈታ ማግስት ሸራተን ሆቴልን በመጀመሪያ ጊዜ ሄድኩበትም ቀን ነው አላቆም ነበር ያንን ሆቴል ሰዎች እናሳይ ብሎ ይወሰብኝ ቀን ነው እሱ እንዳጋጣሚ ሆኖ ካንዴ ማቀው ትግራይ ሰው ጋር አዛ ነበር እና ሰውየው ነው ፈጥኔ ስለ አላቆም ያስተዋወቀኝ ትላንትና ነው የተፈታው እና ኮንሬል ቢንያም ይባላል ቢንያም የሚባል የእንስሳ ሰው መታሰሩን አቃለሁኛል እኔ እንኳን አቅ ነበር ማለት ነው በሱ ኢንተርቪው ላይ አይ መታሰርህን አላውቅም ነበር አለኝ ብሎ የተናገረው ነገር በጣም አስገርሞኝ ነው ፈገግ ያልኩት እና አው ካንተነ ቢንያም ቢዬ ሰላም አልኩትና የስር ቤትን አስከፊ መሆን በደም ስለማቀው እንኳን ከስር ለመፍታት አበቃ ብዬ ጨብጨው ነው የተለያየ ነውና አንድ ቀን እናገኘዋለሁ ማለት ነው የተናገረውን የሰጠውን ኢንተርቪው ሰምቻለሁ ከኔ ጋር የተያዘ ነገር ሁሉ ብዙም የሚያሳስበኝ አይደለም ምክንያቱም እኔ በጣም ግልጽ በሆነ መንገድ ያንድ መንግስት ሰራተኛ የሆነ ሰው ይሄን እንኳን መንግስቱም ራሱ እኔ መንግስትን ለመጣል ወንቀሳቀስበት ሰዓት ላይ እንደ መንግስት ራሱ የመከላከል መብት አለው ብዬ ነው ማምነው ያለው ተቀጥሮ የሚሰራ ሰው ለዛ መንግስት ነው የሚሰራ ያለው ያንን ይሰራል ያለው በግሉ ስለጠላኝ በግሉ ስለጠመደኝ አይደለም ቢንያም መረጃ አስተላልፈው ብዙም ጸጸት ውስጥ ሊገባ የሚገባውም ነገር አይመስለኝም አይገባም ብዬ ነው ማስበው እኔ ደግሞ ያንን አደረገ ብዬ ክፋትና እንትን ቂምና በቀል ወይ ጥላቻ ምናምን የሚባል ነገር ጭራሽ ነው አጠገብም የሚያልፍበት ሁኔታ የለም የለኝም የተናገረው ነገር ግን በጣም ቁም ነገር ያለው ነገር ነው የዚህ አይነት ነገሮችን ስርዓት ባለው መንገድ ወደ መገምገም የሚሄዱ ሰዎች መምጣታቸው ነው በጣም ኢንትረስት ያደረገኛል የዚህ አይነት ነገር ተወሰነሽ ትንሽ ብትሆን ተስፋ የምትሰጥ ነገር አለው መነጋገር አለብን የሚለው እኔ እናሱን አይደለም ይመስለኛል ሲምቦሊክ ነው የሱ አነጋገር ተምሳሌያዊ አርጌ ነው መለከተው እሱም ወሳኝ ነኝ ብሎ አይደለም እንደዛ የሚለው እኔንም ወሳኝ አርጎ አይደለም እኔም ወሳኝ ነኝ ብዬ አይደለም ይሄንን መልስም ሰጠው ያለው ነገር ግን እሱ አሳሪና ተሳሪም ሆነን ተገናኝተን ካልተነጋገርን በስተቀር መሄጃ የለንም የሚለው እንደ ህዝብ መነጋገር ያስፈልጋል ሁላችንም አሳሪ ብንሆንም ታሳሪዎች ሆነናል ታሳሪዎች ነበርንም አሳሪዎች ሆነንበት ሁኔታ መጥቷል አይነት ነገር ነውና እጣችን ነው ያለው እንደውም በጋራ የተዛሰረ እጣ ነው ያለን እና መነጋገር ይገባናል ነው የሚላለው ምንም ችግር ያለው ነገር አይደለም ወደ አነሳው ጉዳይ በምን መምሄድበት ሰዓት ላይ እኔ በዋንኛነት ትልቁ ቁም ነገር ከዚህ ከህዋት ጋር መስራት የሚባለው ነገር አብይ የሚያቀርብበት መንገድ ነው ልክ እሱ የሚፈቅድለት ጉዳይ አይደለም ፋኖ ለማለት ፈልጌ ነው ፋኖ በፈለገ ሰዓት ላይ ያዋጣኛል ብሎ አሰበ ከማንም ጋር ይሰራል ያለው እሱ የፋኖ መሪዎች አናሊሲስ ትንተና የሁኔታዎች ትንተና የሚወስነው ነገር ነው በዚህ መንገድ ብንሄድ ያዋጣናል እስካሉ ድረስ ያብይን ፈቃድ አይፈልጉም ያለው ነገር ግን ባቢ በኩል የምትመለከተው በተለያየ ጊዜ ፋኖና ወያኔ አንድ ላይ የተገናኙ ስራ ይሰራሉ ቅድም እንዳልከውም ደግሞ ጭራሹኑ አንድ ነገር እዚሁ ነግራለሁ ምሬ ወዳጆ አልቆሰለም ለህክምናም የትም ቦታ አልሄደም ይሄንን 100% ነው የምነግርህ ነገር ግን እንዲህ አይነት ዜና ፈብርካው በማስረጃ መልኩ ምሬና ፋኖና ወያኔ እየሰሩ ነው የሚል ነገር ለማቅረብ እየተጠቀሙበት ነው እሱ ብቻ አይደለም ግን ከምሬ ጋር የተያያዘ ሌላም ተንኮል ያለው ነገር ነው ባንድ በኩል ወያኔን በቃ ይለየለት የአማራ ጠላት ስለሆነ ምሬ ከዚህ ጠላት ጋር እየሰሩ ነው በሚል ምሬንም ከአማራ ህዝብ ውስጥ ልብ ውስጥ መንቀል ይቻላል በሚል ስራ የተብሎ የታሰበበት ነገር መሆኑንም በተወሰነ ደረጃ አንደርስታንድ ያደረኩት ጉዳይ ነው የገባኝ ጉዳይ ነው እና የመታያ መያዝም አይደለም ወደ ቁም ነገሩ በመጣበት ሰዓት ላይ ግን የፋኖ ውሳኔ ነው ይሄም ይሆናል ከዚህ በፊት
ፋኖ ቀደም ይነገር ያለው ኢትዮጵያ የሚባል ሀገር ያለበትን እጅግ ፈጣኝና አደገኛ ሁኔታ በዋንኛነት ኃላፊነት ወስዶ መልክ ማስያዝ ኦልሞስት ከሌሎችም ጋር ሊፈጥር በሚችለው ግንኙነት ወሳኝ የሆነው ነገር እሱ ላይ ወድቋል ይላል። እንዲህ አይነቱን ነገር በሚመለከት አስፈላጊ ነው ብሎ ካመነ ከየትኛው ማካል ጋር እንኳን ሀገር ውስጥ ካለ አይደለም ውጭም ካለ አካል ጋር መነጋገር ይችላልና ከጎኑ ካለው አጎራባች ከሆነው ከትግራይ ህዝብና ከትግራይ ውስጥ ካሉ ድርጅቶች እንደው ያንን ጋር መነጋገር መብቱ ነው። ይሄንን መታወቅ ይኖርበታል። በመንግስት በኩል ግን ስጋት ውስጥ ጨምሮታል። ምንም ጥያቄ የለውም። ምክንያቱም ትልቁን ፕላኑን ነው የሚያዛባበት። የወልቃይትና የራያን ጉዳይ በቋሚነት ምናልባት አቶ አንዳው አይንካቸው ወደ መንግስት ጉዳይ ከመሄዳችን በፊት ይሄንን ጉዳይ አምፋኖና ውሃት ቢሰሩ የሚል አጀንዳ ስናነሳ በጣም ምቾት የነሳቸው ወገኖች አሉ። ትግሉን ከመደግፉት አብይን በስልጣን መቆየት ፈጽሞ ከማይፈልጉ ወገኖች ጭምር ይሄ አጀንዳ አልተመቸንም በፍጹም ህዋትን ማመን ቀብሮ ነው ህዋት ያለበት ማንኛውም እንትን ጤናማ አይደለም ኢትዮጵያን ሊያፈርስ ኢትዮጵያን ሊያጠፋ ይመጣ ነው እና አብይ እኮ የነሱ ልጆች ናቸው እነሱ ያመጡት መከራ ነው እና አብይ አሁን ያስቀጠሉት ብለው የሚገልጹ ወገኖች አሉ። እንደው የነሱን ስጋት እንዴት ማየት ይቻላል? እኔም በግሌም ህዋት ይዞ በመጣው መንገድ የሚቀጥል ከሆነ ህዋት አጥፊ እንጂ አልሚ ሊሆን አይችልም። ግን ህዋትም ይቀየራል በሚል ተስፋ ነው። ምክንያቱም የመጨረሻውን ቅጣት አይቶታል። ከዙፋን ወርዶ ከዛ መቀመቅ ከደደቢት በረሃ ከሞት መንጭቆ ነው የወጣው። ያን ሁሉ መከራ ያየ ያን ሁሉ ቅጣት ያየ የፖለቲካ ድርጅትን በግለሰብም ብናይ ወደዛ ነገር ተመልሰው ይሄዳሉ ብያላምንም። ይልቅስ ወደፊት ያካካሱ ያጠፉትን የትግራይን ህዝብ የኢትዮጵያን ህዝብ የሚያካካሱ ይሄዳሉ ከሚል ተስፋ ነው እንጂ በያዙት ከሚቀጥሉ ከሆነ በርግጥም እነሱ አጥፊ እንጂ አልሚ ሊሆኑ አይችሉም። ግን የሰዎችን ስጋት እንዴት አየው? ወል እንግዲህ የምልህ እድሜ ሙሉ ሳይሆን የምልህ መጀመሪያ ኢህአዴግ ስልጣን በያዘበት ሰዓት ላይ ኢህአዴግ ስንድሪ በዋነኛነት በግንባር ቀደም ደረጃ ወያኔ ነው። ሌሎቹ በሙሉ ሪሊ በአምሳሉ የፈጠራቸው ድርጅቶች ናቸው። ይህንን እያወቅኩ ነው እኔ ከእንግሊዝ ሀገር ተነስቼ አዲስ አበባ ሄጄ አትሊስት አለ አይደለም ልክ አሁን በአብይ መንግስት የሰጠነውን ቤኔፊት ኦፍ ዳውት ነው ለወያኔም ሰጥቼ የነበረው። አገር መንግስት አልባ ሆኗል። ያ መንግስት አልባ የሆነ አገር ለረጅም ጊዜ ከቀጠለ እንፈራርሳለን። ስለዚህ ይሄ ትግል በዋነኛነት በወያኔ የበላይነት የተደረገ ትግል ነው። ምክንያቱም ትግሉ 13 ዓመት በሙሉ ከ17ቱ ትግራይ ውስጥ ነው የነበረው። ብዙ ሰራዊቱ ትግራይ ቢሆን ወያኔ ድርጅት አቅም ከሌሎቹ ቢበልጥ ምን የሚገርም ነገር አለ? ይሄ ግን በሂደት ይስተካከላል። እንዲህ አይነቱ ልዩነት ለረጅም ጊዜ አይቀጥልም። ምክንያቱም አገር አስተዳድራለሁ ካለ አንድ ድርጅት ፍጹም የበላይነቱን ይዞ ይቀጥላል የሚል እምነት አልነበረኝም እና ያው ተወሰነ ጊዜ አየው የሚስተካከል ነገር ባለመኖሩ ነው የሄድኩት ያለው እና ከዛ ጊዜ ጀምሮ እኔ ይሄ ድርጅት ስቀርበውም እንዲህ አይነት ነገር ሊያስተካክል ይችላል ነው፣ ሳይችል ሲቀር ደግሞ ጥያቄ ያለው። ከዛ ጊዜ ጀምሮ ስቃወሙ የነበረ ድርጅት ነው። ከምቃወምበት ነገር መካከል አንዱ ኢትዮጵያን ችግር ላይ ይጨምራል ብቻ አይደለም፣ ይህንን በደንብ መነጋገር አለ። በተደጋጋሚ በተለያዩ ስብሰባዎች ኢቭን በቪዲዮ በተቀዱ ነገሮች ይሄ አካሄድ የትግራይን ህዝብ አይጠቅምም ነው አፍ አውጥቶ ምናምን ነገር እኛ ትግሬዎቹ እያለን እንዳንተ አይነት አማራ ለትግራይ ህዝብ ተቆርቋሪ እንዴት ሆኖ ይመጣል የሚል ምላሽ እስከ መስጠት ድረስ ተሄዷል። በቪዲዮ ሬኮርድድ የሆነ እርግጠኛ ነኝ አንዳቸው ድርጅቶች ውስጥ ማስታወቂያ ውስጥ ሚኒስቴር ውስጥ የሚገኝ ምላሽ ነው የምላሽ አሁን ሄደን ያየነው ነገር ሪሊ ቲፒኤልኤፍ በማኒፌስቶ ደረጃ ቀርጾ በዛ ሰዓት ላይ ህዝብን ማንቀሳቀሻ ይሆንልኛል፣ የትግራይ ህዝብ ለገባበት መከራ ጉስቁልና ድህነት ተጠያቂው አማራ ነው በሚል መልኩ ያካሄደው ነገር በዛ ወቅት የተወሰነ ነገር ጠቅሞት ሊሆን ይችላል። ነገር ግን በረጅም ርቀት ግን መሰረታዊ የሆነ በከፍተኛ ደረጃ የረጅም ዘመን የአንድነት ታሪክ የምታወራ ከሆነ ኢትዮጵያ ውስጥ የአማራና የትግሬ ታሪክ ነው አንድ ላይ ያለ። ሲንገታገቱ፣ ሲወድቁም፣ ሲነሱም፣ ቢጣሉም፣ ቢደባደቡም እንደ አንድ ወንድምና ታናሽና ታላቅ ወንድም ሲሄዱ የነበሩ አንድ በብዙ መልኩ አንድነት የሚታይባቸው ተመሳሳይነት የሚታይባቸው
ሁለት ህዝቦችን ነው በዛት እኔ እሳ ትልቅ ሽብልቅ በመካከላቸው ቀርቅሮ ለመሰንጠቅ ሙከራ ያደረገው ያ የትግራይን ህዝብ አልጠቀምም ነው የንክርክር የትግራይን ህዝብ ትልቅ ችግር ውስጥ ከጨመረው ነገር መካከል አንዱ ይሄ የተሳሳተ የወያኔ የሐሰት ትርክት ላይ ተመሰረተ የፖለቲካ እይታና ሪዮት ዓለም ነው ይሄ እንዲስተካከል ረጅም ጊዜ ታግለናል ያለነው አሁንም ጥያቄ በኔ በኩል ማቀርበው ያለው ይሄንን ነገር ይዞ አማራ ፋንዶም ይሁን ከአማራ ህዝብ ጋራ በቀላሉ ወያኔ ሊገናኝ እንደሚስማማ የሚችልበት ሁኔታ የለም እኔ የማውቀው ወያኔ በጣም በጣም ደቃቃ በሆነች በማትረባ ጉዳይ ሳይቀር ኩነት ላይ ትንተና የሚያቀርብ የሚገመግም ግለሰቦችን 24 ሰዓት 48 ሰዓት ይሄን አርጋቸዋል ብሎ የሚገመግም ድርጅት ነው አገርንና ህዝብን በዚህ ደረጃ ከፍተኛ ቀውስ ውስጥ የጨመረን የወያኔ የፖለቲካ ሪዮት ዓለም ይገመገም አለበት ባይነኝ ነኝ ሳይገመግም የትም መሄድ የሚቻል አይመስለኝም መገምገም አለበት ያ የተከተለው ሪዮት ዓለም በኢትዮጵያ ውስጥ አማራን ቆኛ አድርጎ በትግራይ ህዝብና በትግራይ ኤሊት ውስጥ እንዲታይ አድርጎ ከዛም አልፎ በሌሎች ህዝቦችና በሌሎች ኤሊቶች አይንም ተመሳሳይ በሆነ መንገድ እንዲታይ አድርጎ በአማራ ህዝብ ላይ የደረሰው ጥቃትና ጥፋት አማራ ብቻ ሳይሆን ኢትዮጵያንም እኛንም የጎዳው ሆኗል ያለው ይሄ ትክክል እና ይሄ አቀየ ትክክል አልነበረም ይሄንን ካላስተካከልን እኛም እንደ ህዝብ ህልውናችን አሁን እንደምናየው የአማራም ህዝብ ህልውና አደጋ ላይ የወደቀበት ሁኔታ ነው ህልውናችን እንዲህ አደጋ ላይ በወደቀበት ሰዓት ላይ ሌሎች ጉዳዮች የመሬት ጉዳይ የወልቃይት የራያ ጉዳይ የሥራችን ቅድሚያ አይደለም ይሄንን ምክንያት አድርጎ እንድንዋጋና እንድንደቅ ደቀንም እንድጠፋ ለማድረግ እቅድ ይዞ የሚንቀሳቀስ ትልቅ ባላንጣ አለን በሚል መንገድ ከመሰረቱ የገመገመ ነገር ላይ ማምጣት ይኖርባቸዋል የሚል እምነት ነው ያለኝ ያንን በተወሰነ ደረጃ ሳያደርጉ ዝም ብሎ የሚገባበት ነገር ከሆነ ቀደም ስጋት አላቸው ያልካቸው ሰዎች ስጋት በቋሚነት የሚቀጥል ነው የሚሆነው የኔም ስጋት ይቀጥላል ነገር ግን በአጀንዳ ደረጃ ይሄ ጉዳይ መነሳቱ ውይይት መደረጉ ይሄ ውይይት የሚከፍታቸው በሮች ቀደም ወዳልኩት ነገር የሚወስድ ከሆነ ምክንያቱም ተጨባጭ ሁኔታው የሚያሳየው ነገር አልተጠቀመም የትግራይ ህዝብ ወንድም ከሆነ የአማራ ህዝብ የለየው ነገር ምንም እንኳን ከአማራ አይደለም ያለው ከጎኑ ካለው ተመሳሳይ የሆነ ቋንቋ ከሚናገረው ከኤርትራ ህዝብ ጋራና ከኤርትራ ኤሊት ጋራ የሚገቡበት ነገር እስከ መገምገም መሄድ አለባቸው ብዬ ነው ማለት እነዚህ ነገሮች በስነ ስርዓት ግምግሞ አንድ አይነት ነገር ላይ መድረስ ይጠይቃል ያ እዛ ላይ ተመሰረተ ግንኙነቶች ጤነኛ ይሆናሉ ነገር ግን አሁንም ባንድ በኩል ሌላ ጠላት አለኝ ነገር ግን ይሄ በዋንኛነት በጠላትነት የፈረጅኩትን ለጊዜው ላስቀምጠውና ከሱ ጋር ትብብር ልፍጠር በሚል መንገድ የሚመጣ ነገር ከሆነ ዞሮ ሁለቱንም አድቆ ሁለቱንም ለጥፋት የሚዳርግ ነገር ነው የትግራይም ህዝብ ከመከራ አይወጣም የአማራም ህዝብ አይወጣም ኢትዮጵያም ከችግር አትወጣም እነዚህ አይነቶቹን ነገሮች ግምት ውስጥ ያስገባ ስራ ግን መስራት ለዚህ መንገድ ለዚህ አይነቱ ሁኔታ እድል መክፈት እኔ ምንም ነውር አድርጌ የማየው ነገር አይደለም በኤርትራ በማኑ በአማራና በትግራይ ህዝብ በህዝብ መካከል ነው ደግሞ ምንም አወራው አንድም ችግር የለም ነገ ጧት ኤሊቱ ወደ ጎን ገሸሽ ብሎ የአማራን ነጋዴ የአማራን አርሶ አደር የአማራን ወጣት ከትግራይ ህዝብ ወጣት ጋር የሚገናኝበት ሁኔታ ቢፈጠር ያለ ምንም ችግር በጋራ ጸልየው በጋራ አምልከው በጋራ በልተው በጋራ የሚኖርበትን ሁኔታ ለመፍጠር ምንም የሚቸግራቸው ኤሊቱ ላይ ነው ያለው ችግር ኤሊቱ ይሄን ሊያስብበት ይገባል በተለይ ደግሞ በዋንኛነት ይሄን ማሰብ ያለበት የትግራይ ኤሊት ነው ይሄንን ትንተና አምጥቶ በሁለቱ መካከል የአማራ ኤሊት እኔ እስከማቀው ድረስ አንድም ቀን የትግራይን ልሂቃን የጥንቱንም ይሁን ዘመናዊ ልሂቃን ወያኔ ባቀረበበት መልኩ ወያኔ አማራ ልሂቅ የአማራ ገዢ መደብ ነው የሚለው በዚህ መንገድ ልጠቀም ብዬ ነው ግን ብዙ ጊዜ የአማራ ልሂቅ እያለ ግን ህዝቡ ላይ ነው በደል ሲያደርስ የነበረው እሱን ለጊዜው ልቶ ነገር ግን በልሂቅ ደረጃም ቢሆን የአማራ ልሂቅ የአማራ ምሁራን የአማራ የትግራይ ልሂቅና ምሁራን በጠላትነት ፈርጆ የሚያቀበት ሁኔታ የለም እንደውም በደም ከተመረመረ ማንኛውንም ሪል የጥንታዊ የትግራይ ልሂቅን እሴት የነበረውን በሙሉ እንደራሱ እሴት አድርጎ ማንኛውም የትግራይ ምሁር የሚያከብረውን ነገር የራሱ
አድርጎ አክብሮ እንደውም ክስ ይቀርበበት አማራ ሊቅ እና ያማራ ኤሊት የኛን ታሪክ የራሱ ታሪክ አደረገ ጭራሽ ነው ተብሎ ነው በትግራይ ሌሎቹ አማራ ታሪኩን ጫነብን ብለው ሲከሱ በትግራይ በኩል ግን የመጣው ክስ የኛን ታሪክ የራሱ ታሪክ አደረገ ነው በእኛ ታሪክ ኮራበት ነው የሚሉት ያለው ይሄ ኖር አልነበረም ያለው እንፈክት ሌላው ኢትዮጵያ የሙሉ እንዲኮራበት የማድረጉን ስራ ነበር መስራት የነበረባቸው ስለዚህ ይሄንን በደም መርመረው ፈትሸው ይሄ ነገር የትም እንዳልወሰደም ለይ በተወሰነ ደረጃ በጦርነቱ ወቅት አንዳንድ ነገርን ያስተካከለ ነገር አይ አንድ ጊዜ ስካይ ቴሌቪዥን ሪፖርተር ተመስለኛለች ወደ ተምቤን አካባቢ ሄዳ ሪፖርት ስታደርግ ወይ እና አካባቢውን ታሳየ ነበር ቤቶቹን ታሳየ ነበር መሬቱን ታሳየ ነበር ገበያ ነገር ነው የነበረው መሬት ላይ ገበያ ላይ የሚነግዱ ሰዎችን ሁሉ ነገር አንድ አይነት ቀለም የነበረው ነው አፈር ነው ምንም አይነት አረንጓዴ ነገር አይታይም ያለው እና ቀደም ብዬ እኔ የወያኔ ድርጅት የበላይነት በኢፒአርዲኤፍ ውስጥ በሌላ በኩል ደግሞ ከወያኔ ጋር ተጣብቀው ገንዘብ ሲሰበስቡ የነበሩ ባለሀብቶች በተወሰነ ደረጃ ትግራይን አሻሽለውታል ቀይረውታል የሚል እምነት ነው የነበረው ያንን ስመለከት ሪሊ ሲኦል ነው የመሰለኝ እኔ እውነት ለመናገር እና ምንድነው ያተረፈው የትግራይ ህዝብ የሚል ጥያቄ ነው እኔ እንዳነሳ ያደረገ ስለዚህ ይሄ መታየት መቻል አለበት ነው በትግራይ ሊቅ አካባቢ የመመርመር መቻል አለበት የትግራይ ህዝብ ከድህነት ከተመጽዋጭነት ነፃ የወጣበትን ሁኔታ የተከተሉት የፖለቲካ መስመር አላደረገውም ያለው አላወጣውም ያለው ሌላውም ህዝብ ተመሳሳይ በሆነ ሁኔታ ውስጥ ነው ያማረው ህዝብ እንደዛው አይነት ድህነት ውስጥ ነው የሚገኘው ስለዚህ መፈተሽ ያለበት መብት አላጎናጸፈውም ያለው ለት አለ መብቱ አንድ ፓርቲ አገዛዝ ውጪ በትግራይ ውስጥ የታየ ነገር የለም ህዝቡ በመብት ደረጃ መብቱ የተከበረለት ሁኔታ ያለው በሁሉም መስኩ ያገኘው ነገር በሌለበት ሁኔታ ይሄንን አይነት አመለካከት ይዞ የበለጠ ለጥፋት መሄድ አያዋጣም ባይ ነኝ እግረ መንገዴን ግን ከመጨረሳችን በፊት አንድ ነገር ለማን ነው ስሙ ለኮሎኔል ቢኒያም አንድ ነገር ተናግሮ በመሄዱ የተነሳ እንዲንድን ንጋገር ስላደረገ የራሱንም ጸጸትም በተወሰነ ደረጃ ስለተናገረ አንዳንድ ነገሮች መነገር ያለባቸው ነገሮች ያሉ ይሄን አጋጣሚ ተጠቅሜ በኔ በኩልም እሱን ለሱ ስቆታ አይነት ነገር መታወቅም ያለበት ፋክት ስለሆነ መናገር የሚፈልገው ነገር አለ በጦርነቱ ከመጀመሩ በፊት የዚህ የብልጽግና ፓርቲ በሚቋቋምበት ሰዓት ላይ አብይ ብልጽግና ፓርቲን ልናቆም ጨርሰናል እናው ነው ማቋቋም እንጀምራለን የሚል ነገር ሲነግረኝ የመጀመሪያ የጠየቁት ጥያቄ እዚህ ብልጽግና ፓርቲዎች ፓርቲ ውስጥ እሺ ብለው ወያኔዎች ይገባሉ ወይ የሚል ጥያቄ ነበር የጠየቁት እና የሱ ምላሽ ቀጥታ ቃል በቃል ነው ማን እንዲገቡ ይፈልጋል ነው ያለው ማን እንዲገቡ ይፈልጋል ነው እንግዲህ በተለያዩ መድረኮች ሰምተህ ከሆነ አብይ ብልጽግና ውስጥ እንዲገቡ ለምንናቸው የሚል ነገር ነው የሚናገረው ልክ እንደተለመኑ ብልጽግና ውስጥ እንዲገቡ ፈቃደኛ እንደነበረ የሱ የመደመር ፖሊሲ ሁሉንም ማቅፎ እንደሚሄድ ፍቅር በመናመን ነገር እንደሚሻገር ነው ነገር ግን ቲፒኤልኤፍ ጋር ሲመጣ ውሃት ላይ ሲመጣ ብልጽግና ውስጥ እንዲገቡ ፍላጎት እንደሌለው ነው የዛን ቀን የተናገረው የሱ ንግግር ችግር የለውም ያለው በኔ በኩል ግን በዛን ቀን ቀደም ያልኩ ነው ለሱ ለተናገረው ኮነር ለተናገረው እኔም በራሴ መንገድ አንድ ነገር ልበል ማለት ነው በተናገረበት ሰዓት ላይ እኔ ለወያኔ ላይ ካለኝ ከፍተኛ ጥላቻ የተነሳ የነሱ አለመግባት ሊፈጥሩ የሚችለውን ችግር በተወሰነ ደረጃ ማለት አንድ ወጥ የሆነ እርስ በርሱ የማይናቆር ኦርጋናይዜሽን ሆኖ መሄዱ ለሀገር የሚጠቅመው ነገር በተወሰነ ደረጃ ቢታየኝም ለምን እንዲትላለህ ለምን እንዲገቡ ማደረግ ያለበትን አታደርግም የሚል ክርክርም አልገባውም ጀስት አይደለም መውጣታቸው ጥሩ ነው በሚል የራሴን ስሜት ከሌሎች ነገሮች አስበልጬ እጄ ወደኋላ ተመልሼ ስመለከተው በዚህ መንገድ እንዳይገቡ የሚያደርግ ሰው በሌላ መንገድ እነሱን ፕሮቮክ አድርጎ እነሱ ጦርነቱን እንደጀመሩት ወይ ክዳሉ እሱ መካድ የለባቸውም ነገር ግን
እነሱን ኮርነር አድርጎ ወደ ጦርነት እንዲገቡ በማድረግ ይሄ ሰው የምን ሚና ነበር እስከማለት ድረስ ነው ጥያቄ እንዳነሳ ያደረገኝ እና ያን ጥያቄ ማንሳት ብቻ አይደለም እንዲህ አይነት ሚዛናዊ ባልሆነ መንገድ ምትራመደው ጥላቻ ውሏድሮ ምን ያህል ሀገርንም ህዝብንም ችግር ላይ እንደሚጨምር ነው እኔም ያየሁትና እሱም እንደሚጸጸተው እንዲህ አይነት ነገሮች ወደ ኋላ ሳስባቸው እኔንም እንደሚጸጸቱኝ ቢኒያም መንገር ፈልጋለሁ ማለት ነው። አቶ አንደርጋቹ ምናልባት ኮሎኔል ቢኒያም ከግማሽ በላይ መንገድ የመጣ ይመስለኛል። እነት ለምናገር እኔም ቃለ መጠይቁን ስሰማ ኮሎኔል ቢኒያምን በስም ነው የምናውቀው። ያንኛ ኢሳት በነበረን ጊዜ የኛ ኮምፒውተር ተጠልፎ በዛን ጊዜ ስንራወጥ ስሙ አብሮ ይነሳ ነበር። ከተለያዩ ሃከሮች ጋር ደብዳቤ የሚለዋወጥ የነበረ እንደሆነ እናስታውሳልና የኛ ጠላፊ የነበረ ነው። የኛን ኮምፒውተር ሲጠልፍ የነበረ ነው። ያን አሁን ማስታወሱ ተገቢ አይደለም። እሱም በስር ቤትም በተለያየ መልኩ ያሳለፈውን ጊዜ አይቶ ያለፈውን ትቶ ስለወደፊቱ ያሰበው እውነት ለመናገር እንዲህ አይነት ሰው ነው ኢትዮጵያ የሚያስፈልጋት። እንዲህ በይቅርታ ራሱን ያጠበ በራሱን በጸጸት ትላንቱ እንዳይደገም ቆርጦ የተነሳ ሰው ያስፈልጋታል። እውነት እንደ ኮሎኔል ቢኒያም አይነት ከትግራይ ምናልባትም አንተ ተጠቅሰሃል፣ አንተንም ሲጠቅስ አንተ ላይ ያደረገውም ነገር ጭራሽ ሌላ ነገር ስሜት ውስጥ የከተተውን ነገር ሁሉ በይቅርታ መጥቶ ለነገ በማሳመር ነገን በማስተካከል እንደሚክስ የገለጸበት ከሌላውም ከኦሮሞም ከምንም መጥቶ ነው። ኢትዮጵያ ምንድን ነው በዚህ መልኩ ነው። እኔ የቢኒያም መንገድ በጣም ተመችቶኛል። አዎ ትናንት እንዲነበረ ሁሌ ያንን ይዘን ምንቀጥል አይደለም። ስለ ኢትዮጵያ ሲባል ብዙ ነገር ይተዋልና እንደው እንደ ምክርም ኮሎኔል ቢኒያም በእርግጠኝነት ያንተ ታናሽ የብዙ ታናሽ ሊሆን ይችላል፣ ግን ዛሬ እንዲህ አይነት ትልቅ ሀሳብ ይዞ መጥቷልና ለሌሎችስ ምን ያስተምራል? ምን መደረግ አለበት? እቺ ሀገር ከእነ አብይ አገዛዝ ወጥታ ዳግም ወደ ነበረው ነገር ሳትመለስ ወደፊት እንድትጓዝ ማን ምን ማድረግ አለበት? እንደው ኮሎኔል ቢኒያምን ማገዝ የለብንም ወይ? ወለን ወይ እኔ ከግለሰብ ደረጃ አልፎ ሌላ ነገር ውስጥ ይሄዳል የሚለውን ነገር አላውቅም። እኔ ቅድም አስቀምጨዋለሁ፣ መሰረታዊ ስራ ያለው ራሊ ወያኔ እንደ ድርጅት ማድረግ ያለበት ነገር ላይ ነው ያተኮርኩት ያለው። እሱ ነው ብዙ ነገሮችን መፍትሄ መስጠት የሚችለው። በሌላ በኩል ትልቅ ሚና አለው ብዬ የማስበው የፋኖ እንቅስቃሴ ነው። እሱ ያን ሚናውን በደንብ እንዲጫወት ማድረግ ያለበትን ነገር በዝርዝር ያስቀመጥኩ ይመስለኛል። በአጠቃላይ ግን የሀገሪቷ የኢትዮጵያ በየጊዜው የምትገባበት ችግር እንዴት ነው የምትወጣው? በየጊዜው ለውጥ በመጣ ቁጥር ተመልሰን እንደገና ወደ ተመሳሳይ ወደሆነ የጥፋት አዙሪት ውስጥ ለምንድን ነው የምንወድቀው የሚሉትን ነገሮች መልስ ለመስጠት ራሱን የቻለ ብዙ ነገሮች ያሰላሰለ እና ያሰላሰነ ስራ ይጠይቃል ያለው። ለዚህ ዝም ብሎ ቅድም ያልኩት ፋኖ የፍኖተ ካርታ ስለወጣ ወይ ማኒፌስቶ ስለወጣ በነሱ ብቻ አይነት ሰነዶች የሚያልቅ ነገር አይደለም። በጣም ሰፊ ሰፊ የሆነ ራስን፣ ታሪክን፣ ባህልን፣ የቅርብ ጊዜ ነገሮቻችንን ተጽዕኖ የሚያሳድሩ ማህበረሰቦችና ቡድኖቻችንን ብዙ ፈትሾ ከዚህ ፍተሻ አገር በቀል በሆነ መንገድ ነው ከፈረንጅ የተኮረጀ በከተን ፔስት የሚመጣ መፍትሄ አይደለም። አገር በቀል የሆነ ሁለተኛ ተመልሰን እንዲህ አይነት ችግር ውስጥ እንዳንወድቅ የሚያደርጉ መፍትሄዎችን ማምጣት ይጠይቃል። ይሄ በጣም በጣም ከባዱ ስራ ነው። መንግስት መጣሉ ከባድ ስራ ነው የሚል እምነት የለኝም ያለው። እንደምንም አድርጋ ኢትዮጵያ ምናምን ቅድም ያልከውን ፈተና ማልፋ ተመልሳ ተቋማትም እንደምንም በእግራቸው ቆመው እንደገና ተንገዳግዳ ምናምን ነገር አገርም መንግስትም ሆና መቀጠል የምትችልበት እድል አላት። ኮርስ አደጋውም እንዳለ ሆኖ ነገር ግን እንደዛ ከሆነ በኋላም ግን ከተለመደው አዙሪት ነፃ እንወጣለን ወይ? ከእምነትና ከክህደት አካሄዳችን ነፃ እንወጣለን ወይ? ህዝብ ያምናል፣ ኤሊቱ በኋላ ይክደዋል ያለው። ሰላም ተብሎ ወደ ጦርነት የምንሄድበት፣ ብልጽግና ተብሎ ወደ ድህነት መልሰን የምንሄድበት፣ መብት መከበር ብለን እንደገና አፈና ውስጥ የምንገባበት ሁኔታ እንዴት ይቆማል የሚለው ትልቁና ወሳኝ ጥያቄ ነው። እኔ ብዙ ጊዜን እንዲህ አይነቱን ነገር በማሰላሰል አጠፋለሁኝ እንደ ግለሰብ፣ ግን ይህን ስራ በስፋት የያዙት አካላትም ያሉ አይመስለኝም።
በተለይ ቦታ ላይ አድፍጦ የተቀመጡ አቅም ያላቸው ምሁራን ሊያስቡበት የሚገባ ጉዳይ ካሁኑ ዝግጅት የሚጠይቅ ጉዳይ ቢኖር ይሄ ነው። በዚህ ላይ ስራ ይጠይቃል። ስለዚህ ቀደም ያልከው እነዚህ ነገሮች ሁሉ ያካተተ ነው መፍትሄ። ኢትዮጵያ መፍትሄ ዝም ብሎ ቀላል መፍትሄ አይደለም። በግለሰቦች ጋራ በቡድኖች ጋራ የሚደረግ ውይይትና ንግግር ብቻ አይደለም። እነሱ ስቴፕስ ናቸው በየደረጃው ወደዚህ ነገር የሚያመጡ። ግን በአጠቃላይ ችግራችን ግን በጣም ስር የሰደደ ብዙ ነገሮችን አንድ ላይ መመርመር የሚጠይቅ ችግር ውስጥ ነው ያለነው። እንደዋቶ አንደርጋቸው የመጨረሻ ብዬ ነበር፣ ግን አንድ ጉዳይ አንተን ሳላነሳና ያንተን ሐሳብ ሳላገኝ ላሰናብት አልፈለኩም። አዲስ አበባ እየፈረሰች ነው። በጣም ከባድ ነገር ነው ያለው። 1.5 ሚሊዮን አዲስ አበባ ነዋሪ በዚህ ምክንያት ህይወቱ ተመስቃቅሏል። 40 ኪሎ ሜትር በሚል የኮሪደር ልማት አዳነች አቤቤ አብይ አህመድ ከተማዋን እያፈረሱ ነው። ልማት ብለዋል። ምናልባት ልማት የሚለውን ነገር እነሱ የበየኑበት የራሳቸው ትንታኔ ይኖራል። ግን ሰው ተፈናቅሏል። ሰው የደረሰበት ሁኔታ እጅግ የሚያሳዝን ነው። ምናልባት ቪዲዮዎችን ልናይ እንችላለን። የደረሱን ቪዲዮዎች አሉ። በጣም አስቸጋሪ በሆነ ሁኔታ ውስጥ ነው ሰው በአሁን ሰዓት እየኖረ የሚገኘው እና ያንን ከባድ ሁኔታ ሰው እንዴት እየተወጣው እንዳለ ለመግለጽ ይከብዳል። በረት ውስጥ ነው የተጣሉት። ምንም ያላለቀ ገና መስኮት በር የሌለው ኮንዶሚኒየም ውስጥ ነው ሄደው እንዲኖሩ እያደረጓቸው ያለው። የሰባት ቤተሰብ አባላት አንድ ቤድሩም ያለው ኮንዶሚኒየም ነው የተሰጠው። ንግድ ቦታ ያለው ላለፉት 40-50 ዓመታት ሲነግድ የነበረ እዛ ሆቴል ከፍቶ የተለያዩ አነስተኛና ትልልቅ ኢንዱስትሪዎች ያሉት ሰው ንግድ ሁሉ ተተፍቶ ቢዝነስ ሁሉ ወደ ጎን ተጥቶ መኖሪያ ብቻ ቤት ተሰጥቶት ከዛ አካባቢ ተነቅሏል። ብዙ ችግር አለ። ከዛም ባለፈ ሌሎች ነገሮችም እየተነሱ ይገኛሉ። እንደው ማነው ሽመልስ አብዲሳም ሰሞኑን ያነሳው ነገር ብዙ መነጋገሪያ ሆኗል። ከአዲስ አበባ የተፈናቀሉ የኦሮሞ ተወላጆች አሉ፣ እነሱን እንመልሳለን ያለው። ይህን ያደረጉት እንግዲህ አዲስ አበባን እያፈረሱ በጎን ደግሞ እነ ሽመልስ ይህንን ይላሉ። አብይ መጣና ደግሞ የተለመደውን እኛ ኢትዮጵያ ሁሉም እኩል ናቸው፣ አዲስ አበባ የሁሉም ናት የምትል ስብከት ያነሳል። ዛሬም እዛው ነው የሚረግጠው። ሰው ቀድሞ ስለ እሱ ሁሉ ነገር ተረድቶታል። እሱ እዛው የሞኝ ዘፈን ላይ ነው ያለው። እንዴት አየው የአዲስ አበባን አጠቃላይ ሁኔታ እንዴት እየተከታተልከው ነው? እንደ አጭር አስተያየት ስጠኝና በዚህ ዝግጅታችን እናበቃለን። ብዙዎቹም ነገሮች በሌላ ፕሮግራሞች በጣም ሄዳችሁበታል። እኔ ፐርሰናል የሆነ አታችመንት ስላለኝ ነው። ያ ከተማ የተወልጄ ያደግኩበት ከተማ ነው። እኔ ብቻ ሳይሆን እናት የራሷም ተወልዳ ያደገችበት ከተማ ነው። መሿለኪያ ነው የተወለደችው። በእሷ እድሜ ብዙ ሰው አታገኝም፣ ሁለት ጀኔሬሽን የሚሄድ ከተማ የተወለደ እና ለዛ ከተማ ከፍተኛ የሆነ አታችመንት ነው። ለሚፈርሱት ቦታዎች በሙሉ በዝርዝር የምናውቃቸው ቦታዎች ናቸው። ያደግንበት ቀይ ነው እና ያ በጣም የሚያሳዝን ነው። የሚፈርስበት ምክንያት ደግሞ በጣም የሚገርም ነው። አዲስ አበባ ትልቁ ችግሯ ነው ያየሁት ያለው በዛ ከተማው ውስጥ ያንን ህዝብ ማስተዳደር የሚገባቸው ሰዎች ህዝቡን በደንብ የሚያውቁት የህዝቡን ስቃይ የህዝቡን መከራ የሚረዱ የህዝቡ ሀዘን የህዝቡ ደስታ ምን እንደሆነ የሚያውቁ ሰዎች ነበሩ። ከሌላ ቦታ ላይ ከዚህ ህዝብ ጋር ምንም አይነት ትስስር የሌላቸውን ሰዎች አምጥተህ በከተማው ላይ በምትጭንበት ሰዓት ላይ ሊፈጠር የሚችል ኢሰብአዊ የሆነ ምንም አይነት የመቆርቆርና ወገንተኝነት የሌለው ነገር ሊፈጽሙ የሚችሉበት ሁኔታ እንዳለ ከመጀመሪያው የደርግ መንግስት ወድቆ ኢፒአርዲኤፍ ስልጣን ከያዘ ጀምሮ የሚታይ ነገር ነው። ኮርስ አሁን የኦሮሞ ብልጽግና የራሱ የሆነ ሌላ ነገር ጨምሮበት እጅግ አስከፊ አድርጎታል። ከተማው ግን አንዱ ትልቁ ችግር ውስጥ የጨመረው ከዚህ ከተማ ህዝብ ጋር በሁሉም ክሮች የተሳሰሩ ህዝቡን እንደራሳቸው ወገን የሚያዩ ሰዎች እዛ በኃላፊነት ከተማውን የሚያስተዳድሩበት ሁኔታ አለመኖሩ ነው። ለዚህ ነው እንዳሻቸው ህዝቡን ቤት አልባ የሚያደርግ የማፍረስ ውሳኔ የሚወሰነው። ሁለተኛ ህዝቡ ለዘመናት የኖረበትን
ብዙ ትውስታ ያለው መንደር ተሻሻሽሎ መልካስ ይዞ ማስቀጠል የሚቻልበት ሌላ ቦታ ላይ ህንጻ መገንባት የሚቻል ቦታ የጠፋ ይመስል ታሪካዊ የሆኑ ህንጻዎችን ማንም እንደፈለገ በጭቃ ያወካቸውን በሚል ፈጽሞ ድንቁርና ላይ የተመሰረተ ያንድን ነገር ታሪካዊነት በተሰራበት ቃም የሚመዝን ስንትና ስንት ሺህ ድሜ ያላቸው አመታት ድሜ ያላቸው ኢትዮጵያ ቤተክርስቲያኖች እኮ በጨፈቃ በጭቃ የተሰሩ አሉ። የተሰሩበት ነገር አይደለም ያለው አንድ ትልቅ ሰዎች የኖሩባቸው እና ምን አበበ ቢቀላን የሚያክል ዓለም ላይ ዝናው የተን ያደረገ ሰው ጭቃ ቤት ነበር የሚኖር ያለው። ኢትዮጵያ ውስጥ ሆኖ ሊሆን ይችላል ይሄኔ ዋፍርሶ በድንጋይ ቀይረውታል ወይ ቤት እንዳል አይታወቅ ይሆናል እንጂ ሌላ ሀገር ላይ ቢሆን ኖሮ ቤቷ እስከነ ጭቃዋ እስከነ ምኗ አበበ ቢቀላ እንዲህ አይነት ታሪክ የሰራ አትሌት የሮጠባት የኖረባት ቤት ተብላ ትመዘገብ ነበር ያለው። ትልልቅ የታሪክ ሰዎች የሚኖሩባቸው ቤቶች ከ19ኛው ክፍለ ዘመን ጀምሮ ያለ ከተማ ውስጥ የተሰሩት በአብዛኛው በጭቃ ነው በጨፈቃ ነው የተሰሩት ያለው። በሌላ ነገር ሊሰሩ አይችሉም ያለው ቤት የተሰራበት ነገር እና የነ ሐኪም ወርቅን ታሪክ በሚገባ ለተመለከተው ሰው በሌላ ሀገር ቢሆን ፈክት ሐውልት ሁሉ የሚቆምላቸው ሰው ነበር እንኳን የኖሩበትን ቤት አስጠብቆ ለትውልድ እንዴት እንደኖሩ ቤታቸው ምን እንደሚያስል ታሪክን ማስቀመጥ ብቻ አይደለም ያለው። እንዲህ አይነቶቹ ነገሮች የምታፈርሰው ደንታ ቢስ ሆነ የምታፈርሰው ቀደም ያልኩ አይነት ነገር ነው። አንድ ከተማው ጋራ የተሳሰረ ስነ ልቦና የሌለ ከተማውን በወራሪ መንፈስ መተያያዝከው ስትሆን ነው። ከተማው በወራሪዎች የተያዘበት ሁኔታ ነው አሁን ያለው። ያ ከዚህ ነው የሚመነጨው ያለው። ሌላው ሀገራዊ ነገርህም ነው። ሀገራዊ የሆነ ነገርህም ራሱን የቻለ ችግር ይፈጥራል ያለው። ሀገራዊ የሆኑ ስራ የሰሩ ሰዎችን የማታገብር ከሆነ ሀገራዊ የሆነ ህዝብን ያስተሳሰረ አሁን በቀደም ለታ የሪቻርድ ፓርክስ መጽሐፍ ሳነብ ነበረ አበበ ቢቂላ አሸንፎ የመጣ ጊዜ ሜክሲኮ ይሁን ከሮም ይሁን ጃፓን በዛ ምድር ላይ አይተን የማናቀው ስፖንቴኒየስ የሆነ በራሱ ገንፍሎ የወጣ ከተማውን በሙሉ ያጨነቀነቀ ከአየር መንገድ ጀምሮ ህዝብ ወጥቶ ነበር ነው የሚለው። የዛ አይነት ህዝብን አስተባበረና አንድ ያደረገ የአገሪቷን ሰንደቅ ዓላማ አንስቶ የሮጠ አንድ ሰው የሚኖርበት ቤት እንኳን ከጭቃ አይደለም ከሳጠራ ቢሰራም ፕሪዘርቭ የማድረግ ኃላፊነት ነው። ግን ያንን አይነት ሀገራዊ ትርጉም አለው አበበ ቢቂላ ብለህ ካላሰብክ ወይንም ደግሞ ኢትዮጵያ አርበኞችና ሐኪም ወርቅን አይነቶቹን ሰዎች በዚህ መንገድ የማታያቸው ከሆነ ለአንተ የታሪክ ቅርስ አይደለም። ከዛም የሚመነጭ መሆኑ መታወቅ አለበት። ለምን ይሆናል የሚለው ነው። ዝም ብሎ ከተማ ማልማት ምናምን አይደለም። ሌላው በደንብ መናገር ያለብኝ ከተማው አሁን መሬት ያተፈረሱትን መሬት ለጨረታ እያቀረቡ ነው። በአሁኑ ሰዓት ላይ ይህን ሳያፈርሱ ሌላ ቦታዎች ላይም ጭምር ቤት የድሃ ቤት እያፈረሱ ወይ ግምት ሰጥተናል ተነሱ እያሉ በሚሰጧቸው መሬቶች ላይ ማን ነው ቤት ሲሰራ የነበረው ህንፃ ሲሰራ የነበረው የሚለው ያለፈው ጊዜ ነግሬያለሁ። የብልጽግና ወታደራዊ ክንፍ ሆኗል መከላከያ ያልኩት ተቋም ነው። የእነሱ ጀነራሎች ናቸው። በህንዶችና በቻይናዎች ስም ፍሮንት ኩባንያዎች አቁሟል። ግድብ እስከ መድረስ የደረሱት የማፎቅ ምናምን ነገር ቀላሉ ስራ ሆኗል ያለው እና የአገሪቷ የመከላከያ የፖሊስ የደህንነት ተቋማቶች የአገሪቷ ከብልጽግና ፓርቲ ጋር ግንኙነት ያላቸው የኦሮሞ ባለሀብቶች እና አባዱላ እንዴት ለድርጅት የተሰጣቸውን መሬት የግል አድርገው በላዩ ላይ ከሪል ስቴት ዴቨሎፐሮች ጋር ህንፃ ገንብተው 20 ፎቅ ገንብተው ፍላት ሰርተው ሊሸጡ እንደተዘጋጁ ከዚህም ካለፊ ማስረጃ አቅርብ ያሉ። ዛሬም ይህም መሬት በጨረታ በለው ጨረታ ባለው በማይሰጥበት መንገዱ የሚከፋፍሉት እነዚሁ ናቸው። ስለዚህ ከተማው አንዱን ወገን አደፊቶ አንዱን ወገን ሀብታም ማድረግ ጭምር ግምት ውስጥ የገባበት ባለፈው ጊዜ ያቀረብከው ነገር አለ። 30,000 ቢሊዮነሮችን እንፈጥራለን የሚል በአደባባይ አውጥተው ያልተናገሩት አንተ ያቀረብከው እኔም የሰማሁት እውነተኛ የሆነ የኦሮሞ ባለሀብቶች እንፈጥራለን ብለዋል። ይሄ ከተማ ፍርሶ በሪል ስቴት በኩል እያደረጉ ብድር በመስጠት እነዚህ ባለሀብቶች የመፍጠር ስራ የዚሁ የጥፋት ስራ አካል አድርጌ ነው የምመለከተው። እና በአጠቃላይ አሁን ያልኩ ነገር ነው የሚታየኝ። በጣም እጅግ የሚያሳዝን ነገር ነው። ነገር ግን አንድ ነገር መናገር የምችለው ላይ ከተሞቹ
ሊፈርሱ ይችላሉ በቦታቸው በብረትና በመስተዋት ተብለጨለጩ ያሀገሩን ባህል ማንጸባርቁ የጥራዝ መጠቅ ሰው መሪዎች ፍላጎት የሚንጸባረቅባቸው ጻውት ሊገነቡ ይችላሉ ነገር ግን ይሄን ከተማ ግን እነሱ በግፍ ያመረቱትን ሀብት እየበሉ የሚቀጥሉበት ከተማ እንደማይሆን ግን እርግጠኛ ነኝ እንደው አቶ አንዳርጋቸው የአዲስ አበባ ህዝብ ግን ምላሽን እንዲህ መግለጽ እንደው ዝምታው ትንሽ በዚህ መልኩ ነበር የአዲስ አበባ ህዝብ ምላሽ መስጠት ያለበት በርግጥ አልተቀናጀ ይሆናል ማህበራዊ ኢኮኖሚያዊ ፖለቲካዊ ጭቆና ሊኖር ይችላል ነገር ግን በልውናው በጉሮሮ በአጠቃላይ መኖር በማይችልበት ሁኔታ ላይ ነው አሁን አገዛዙ የመጣበትና እንትኑ ሪአክሽን ወይም ደግሞ የሚሰጠው መልስ በጣም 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 ከባድ ነው ለምሳሌ ቤታቸው የሚፈርስባቸው ሰዎች ፎቶ እየተነሱ ሶሻል ሚዲያ ላይ የተለጠፉ የመጨረሻ ቀናችን በቤታችን ይያሉ ሲለጥፉ ስናይ አዝናል እንዲነበር መሆን ያለበት ምላሽ አዲስ አበባ ህዝብ ትላንት ለሌላው ሲተርፍ የነበረ ዛሬ እንዴት ለራሱ መሆን አቃቶ የሚልም ጥያቄ እንነሳል እንደው አጭር አስተያየት በዚህ ስጥና ዝግጅታችን እናብቃ አው መሳይ አንተ ሁልጊዜ የሚከነከን ጉዳይ ነው የጉዳይ እኔ ደግሞ የፖለቲካ ሰው ስለሆንኩኝ ይሄ ህዝብ የሁሉ ግፍና መከራ እየወረደበት ለምን አይነሳም ለሚለው ወደኋላ ታሪክንም ተመልክቼ ይብደስበት ነገር አለ ብዙ የሚጠይቁ ነገሮች አሉ ብዙ የተሰሩበት ስራ አለ የከተማ በታሪክ በጋራ የተነሳባቸው ወቅቶች በሙሉ ስትመለከታቸው የተደራጁ የፖለቲካ ድርጅቶች የተደራጁ ሲቪክ ማህበራት ትልቅ ሚናዎች የተጫወቱባቸው ናቸው መምህራን ማህበራት የተማሪ ማህበራት ትልቅ ሚና ነበራቸው ህዝቡ በማነሳሳት በድሮ ጊዜ የፖለቲካ ድርጅቶች እንደ አይነት ሚና ነበራቸው የከተማው ህዝብ በከፍተኛ ደረጃ አንድ ወጥ የሆነ የከተማዊ ስሜት የነበረበት ሁኔታ ውስጥ ነው አሁን ግን እኮ በተወሰነ ደረጃ ወያኔ ጊዜ ቀጥሎ ደግሞ አሁን ደግሞ በከፋ መልኩ በአብይ ዘመን የዘር ፖለቲካውን እኮ ከተማ ውስጥ ለማስገባት እኮ ብዙ የተሰራ ስራ አለ ቀላል ነገር እንዳይመስል ያም ራሱን የቻለ እንቅፋትነት አለው ሁለተኛ እነዚህን ህዝብ ተሳስሮ በአንድ ላይ የሚነሳባቸውን መንደሮች አሁን አንዳንድ ቦታ ለምን ይፈርሳሉ የምትለውን እንዲህ አይነት ለዘመናት በጋራ መስተጋብር ተሳስሮ በደል ሲደርስበት በአንዴ ብድግ ብሎ ተቃውሞ ማሰማት የሚችሉ ማህበረሰቦችን ነው ስራዬ ብለው ሲበትኑ የከረሙት ያለው የቆየት ብሎ የተጀመረ ስራ ነው እና ያም ከተማውን ውህዳዊ የሆነ የቁጣ መንፈሱን በአንድ ላይ ማሰማት የሚችልበትን እድል እየነፈገው ነው ከሁሉ በላይ ግን የሀገሪቱ ተወካካሪ ወተገዳዳሪ ዋተቨር ስም ስጣቸው የሚባሉ በስም ብቻ የቆሙ ነገር ግን አንዳንዶቹ በደንበኛ ፓሽከርነት ያደሩ ሌቦቹ ደግሞ የረባ ስራ የማይሰሩ የፖለቲካ ድርጅቶች ባሉበት ቦታ ላይ ህዝብ ግብታዊ በሆነ መንገድ ሲበዛበት አንድ ቀን ይነሳል ያለው ነገር ግን በአስተባባሪ ባለበት ሁኔታ በቀላሉ ሊነሳ የሚችልበት አለመኖሩ አንድ ትልቅ እንቅፋት ነው ብዬ ነው የማስበው እና ብዙ አትገረም ብዙ አትቆጭ ነው የምልህ ያለው የሚያስቆጭ ነገር አለው የሚያስገርም ነገር አለው ግን ታሪክ እንደዚህ ነው ፖለቲካ እንደዚህ ነው አቶ አንዳርጋቸው ጽጌ እንግዲህ ብዙ ነገር አንስተናል በኢትዮጵያ ፖለቲካ ውስጥ ቶሎ ቶሎ እንደምንገናኝ ተስፋ አደርጋለሁ ምክንያቱም ብዙ ነገሮች አሉ ዛሬ ማንሳት የሚፈልገው ከጊዜ እጥረት አንጻር የተውኳቸው ብዙ ጉዳዮች አሉ በጣም ብዙ ብዙ ነገሮች አሉ ስለዚህ ቶሎ እንደምንገናኝ ተስፋ አደርጋለሁ የዚህ ምክክር ኮሚሽኑ ይዞ የመጣው አጀንዳ አለ መሳሪያችሁን አስቀምጣችሁ እኔ ላሸማግላችሁ የሚል በጣም በጣም አስደንጋጭ የሆነ ሀሳብ ይዞ የመጣበት ሁኔታ ይታያል ጋምቤላ አንድ ናታን የሚባል ግዛት ወንድ ነው ሀገር ለመመስረት ጋምቤላን ቆርሶ ለመውሰድ በጣም ሰፊ የሆነ መሬት ያዙበትና እስከ ጋምቤላ ጫፍ ከተማው ጫፍ ድረስ የመጡበት ኃይሎች አሉ እስካሁን መንግስት ዝም ብሏል ብዙ ነገሮች ከኢትዮጵያ ልውና አንጻር በጣም አሳሳቢ ነገሮች እየተከሰቱ ነው የሸኔ እንቅስቃሴ ብዙ ነገሮች አሉ ለማንኛውም
ሌላ ጊዜ መጣለው ለዛሬ ለነበረን ቆይታ በጣም ነው ማመሰግናለሁ አንደርጋቸው በጣም አመሰግናለሁ